አንተን ይዤ ቀላል መሆን ያልችልም ውስጥ ያለው ያንተ መንፈስ ቅዱስ አረባሽ እንደ ጥንቱ ኢየሱስ ኢየሱስ ያሰኘኛል ፈልጋዬ ከትናንቱ አንተን ይዤ አንተን ይዤ ተራ መሆን ያልችልም ውስጤ ያለው ያንተ መንፈስ ቀንድ አይደለም እንደ ጥንቱ ኢየሱስ ኢየሱስ ያሰኘኛል ፈልጋዬ ከትናንቱ ሰላም ወገኖች እየገባችሁ ያላችሁ የአምላካችን እግዚአብሔር ስም ለዘላለም የተባረከ ይሁን። እግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። በዚህ ሰዓት መጥተናል ከምንወደው አገልጋይ ከፓስተር አላዛር ባቤ ጋር ነኝ ያለሁት። ስለ ዳግም መወለድ በእግዚአብሔር ቃል ላይ ሰፊ የሆነ ጊዜ ወስደን ጌታ ቢፈቅድና በሕይወት ምንኖር በሚቀጥሉ ተከታታይ እናስተምራለን። ስለዚህ እናንተን የምንጠይቀው በኋላ ፓስተርን አመጣዋለሁ ወደ ፐብሊክ አመጣዋለሁ አሁን ዝማሬውን ተስኪል ድረስ እናንተ ሼር እንድታረጉ በተለይ ለአዳዲስ ሰዎች በጣም ወንድሞቻችን እህቶቻችን ይዳኑ ቤተሰቦቻችን ይዳኑ ሰው ይዳን ብላችሁ በልባችሁ የወንጌል ሸክም ያላችሁ ሰዎች ከኛ ጋር ወንጌል እንድትሰሩ እንጋብዛችኋለን። እስከዛ ዝማሬውን እየሰማን እናንተም ሼር እያደረጋችሁት እንመጣለን። እግዚአብሔር ዘመናችሁን ይባርክ። ተባረኩ የገባችሁ እኔና ፓስተር አላዛር አብረን ያለነው። እግዚአብሔር ዘመናችሁን ይባርክ። መልካም ጊዜ ጌታ ይሰጠናል። ተባረኩ። ሼር አድርጉት። ሳሚ የለው ነው ህይወት ማለት በልውና በመንፈስ ወስማደር ነው ጌታ ኢየሱስ ከሌለማ በቃኛ ስለዚህ አንድ ሰው በታላቅ ድምጽ ፈልጋለሁ ነው
መንፈስ ቅዱስ በሌለበት በቃኛ የለንም። እስቲጆች ከፍሉ ለጌታ። ኢየሱስ ዋናዬ ነው፣ ኢየሱስ ዋናዬ፣ ኢየሱስ ዋናዬ፣ ኢየሱስ ዋናዬ፣ ኢየሱስ ዋናዬ፣ ኢየሱስ ዋናዬ፣ ኢየሱስ ዋናዬ ለተቀባችን እግዚአብሔር ጅጋ አርግ እናመሰግናለን። ተባረኩ። አረክ አሁን ላይቭ ላይ ነን ያለነው። የፓስተር ድምጽ ይስማ ከሆነ የኔም ድምጽ ይስማ ከሆነ ተነግሩንና ቀጥታ ወደ ትምርታችን ነው እንገባው። ድምጽ ይስማ ከሆነ በኮሜንት ላይ እንደምትሰጡን ከዚህ በፊት ቶሎ ብትነግሩን በጣም ደስ ይለናል። እግዚአብሔር አምላክ ዘመናችሁን ይባርክ። ሼር ያደረጋችሁ ስላለ ለአዳዲስ ሰዎች ሼር አድርጉት። በተለይ የዘላለም ህይወት የሚያስፈልጋቸው ለሰው ልጆች በሙሉ ነው የሚያስፈልገው እና ወገኖቻችን፣ ቤተሰቦቻችን፣ እናት አባቶቻችን ለነገራቸው የፈራን ወይም ደግሞ ነገራናቸው ከዚህ በፊት በብዙ ያልተረዱን ስለ ዳግም መወለድ በቅዱሳት መጽሐፍ በአዲስ ኪዳን ዳግም መወለድ ማለት ምን ማለት ነው? ዳግም የተወለደ ሰው ምን ይሆናል? ዳግም ያልተወለደ ሰው ደግሞ ምን ሊሆን ይችላል? መጽሐፍ ቅዱስ በሚነግረን አስተምሮት ፓስተር ያገለግለናል። እግዚአብሔር ዘመናችሁን ይባርክ። እሺ፣ የኔ ይሰማል። የፓስተር ይሰማ ከሆነ ለፓስተር ድምጽ ብቻ መሰማቱን ቼክ እንዲያደርግ ነግሬ ከዛ ማስታወቂያ ነግራችሁ ለፓስተር ቀጥታ እድሉ እሰጣለሁ። የፓስተር ድምጽ ይሰማ ከሆነ ፓስተር ሰላም በላቸው እና በኋላ ጊዜ እሰጣለሁ። በጌታ በኢየሱስ ስም ሰላም እላችኋለሁ። ይሰማል? እግዚአብሔር ይሰማል። በጣም እግዚአብሔር የተመሰገነ ይሁን። ይሰማ ከሆነ ይሰማል በሉን ቶሎ። ይሰማል? እሺ፣ ይሰማል ያሉ ነው ፓስተር። እግዚአብሔር አምላክ የተባረከ ከተሰማ መልካም። በቃ ያለኝ ማስታወቂያ ደጋግሜ የምናገረው እዚህ ግሩፕ ላይ የሚገቡ በኋላም ዘግይተውም ለሚገቡ ሰዎች ኦልሞስት አሁን ወደ 230 ሰው አለ እዚህ ውስጥ ያላችሁ ወገኖች፣ ዘግይተውም ለሚገቡ ሰዎች እንደተነግሯቸው ፈልገው እዚህ ግሩፕ ላይ የሚሳደቡ ሰዎች መልስ እንዳሰጧቸው። ምክንያቱም እግዚአብሔር የሚሳደቡትን ሰዎች በዚህ 2 ዓመታት የፌስቡክ አገልግሎት ብዙዎቹን እግዚአብሔር ማርኳቸው አይተናል። የተሳደቡ እየተራገሙ ቢሆን ቢሰሙ ጥሩ ነው እና ምናልባት ከእነሱ ጋር በምትመላለሱት መመላለስ የሌላውንም የሚሰማውንም ሰው አቴንሽን ስለምትወስዱ እና እግዚአብሔር አምላክ ይባርካችሁ። ይህን ነው ብዬ የምለው ያለ ማስታወቂያ። ከዛ ውጪ ምናልባት እንደ አዲስ የምናገረው የፌስቡክ አካውንቴን ሶሪ የዩቲዩብ አካውንቴን አዲዩቲዩብ የሚለውን አካውንቴን በተናገር እውነቱን ቀይሬዋለሁ። ተናገር እውነቱን ብሎ በሚለው ነው የምታገኙት። በሙሉ እንግዲህ የኔ የፌስቡክ አገልግሎት ወይ ደግሞ የዩቲዩብም አካውንቴ ስሙ ያው ተናገር እውነቱን ነው። እግዚአብሔር አምላክ ይባርካችሁ። እሱን ምናልባት ሰብስክራይብ ያላደርጋችሁ አድርጉትና በዛው ስሙ። እግረ መንገድ የምነግራችሁ የፓስተር ታሪኩም እንደዚሁ ከዚህ በፊት ፖስት ያደረግነው አለ። ሰብስክራይብ በማድረግ ገብታችሁ ጤናማ የሆኑ ትምህርቶችን መስማት ትችላላችሁ። እግዚአብሔር ዘመናችሁን ይባርክ። የፓስተር ታሪኩም በስሙ ነው የተቀመጠው። እኔ ፔጅ ላይ ከዚህ በፊትም ሼር አድርጌዋለሁ፣ አሁንም እንደገና አደርግላችኋለሁ ያላያችሁት። እግዚአብሔር ዘመናችሁን ይባርክ። ይሄ ነው ያለኝ ማስታወቂያ። ስለዚህ ስለ ዳግም መወለድ ፓስተር ያገለግለናል። ጥያቄ ያላችሁ ሰዎች ካላችሁ የጥያቄ ጊዜ ወይ ምናልባት በኋላ ልንሰጥ እንችላለን፣ ካልሆነም ደግሞ ነገ ተነጎዲያም ልንሰጥ እንችላለን። ለአዳዲስ ሰዎች ግን ሼር አድርጉት ፕሊስ። እጅግ ጠቃሚ የሆነ እጅግ ጠቃሚ የሆነ ነገር ነውና ፓስተር ከፈቀድክልኝ አንድ ነገር መናገር እፈልጋለሁኝ። ደጋግሜ በእኔ ህይወት ላይ ትልቅ የመንፈሳዊ አሻራ ያኖሩ
ብየምላቸው በጣም ብዙ የእግዚአብሔር ሰዎች አሉ። አንደኛ የወንጌልን መልእክት እንድሰማ መጥተው የነገሩኝ ገና መጀመሪያ የመሰከሩልኝ ተመስክሮልኝም ደግሞ ከዳንኩ በኋላ ወደ ቤተክርስቲያን ስመጣ መሰረታዊ ክርስትና ትምህርትን በማስተማር ያጠመቁኝ፣ የውሃ ጥምቀት ያጠመቁኝ፣ መሰረታዊ ክርስትና ትምህርቶችን ያስተማሩኝ፣ እንደዚሁም ደግሞ ኢየሱስ ክርስቶስ ማን እንደሆነ ቀድሞ ከመጣሁበት ሃይማኖት በብዙ በተያዝኩበት እውቀት ጌታ ማን እንደሆነ እንዳውቅ በብዙ የረዱኝ፣ በአንድም በሌላም መንገድ ደግሞ በጽድቅ በቅድስና እውነት እንድታነጽ ደግሞ ያደረጉ በጣም ብዙ አገልጋዮች አሉ በእኔ ህይወት ላይ እና ፓስተር አላዛርን የማውቀው እንግዲህ የዛሬ 20 ዓመት አካባቢ ነው። ይህም ማለት ጌታ ኢየሱስ ክርስቶስን ተቀብዬ የግል አዳኝ አድርጌ ተቀብዬ በኢትዮጵያ ጉባኤ እግዚአብሔር 6 ኪሎ አጥቢያ እዛ ጌታን ተቀብዬ መሰረታዊ ክርስትና ትምህርት ተምሬ የውሃ ጥምቀት ተጠምቄ በነበርኩበት ጊዜ በዛ በእኛ ቤተክርስቲያን ደጋግሞ ምተው ያገለግል ነበረ። በዛን ወቅት ገና በህፃንነት እንግዲህ በጌታ የሆንኩበት ዘመን ማለት ነው። በዚያን ጊዜ ደጋግሞ እኛ ቤተክርስቲያን በመምጣት የሚያገለግላቸው የነበሩ በኢየሱስ ክርስቶስ ላይ በተለይ ስለ ዳግም መወለድ ኢየሱስ ክርስቶስን አብዝቶ አድምቆ በህይወቴ ላይ ኢየሱስ ማን እንደሆነ እንዳውቅ በእግዚአብሔር ቃል እውነት ያስተማረኝ ወይ ደግሞ በእግዚአብሔር ቃል እውነት ያንን እውቀት እንዳውቅ የረዳኝ ፓስተር አላዛር እና የእሱ አገልግሎት በጣም ትልቅ ድርሻ አለው በእኔ ህይወት ላይ። ፓስተር ይህንን ሰው ፊት ምንም ያንተን ሞራል ከፍ ለማድረግ ዝቅ ለማድረግ ብያር የምናገረው እውነታዊ ስለሆነ ማለት ነው። እግዚአብሔር ዘመንን ይባርክ። የነበርኩበት ሃይማኖት እውቀትን ብዙዎቹን ስህተት መሆናቸውን እንዳውቅ የረዳኝ በአንድ ይሄ በዚህ ደግሞ በጣም ብዙ ሺህ ህዝብ የሚመሰክረው እውነት ነው። እግዚአብሔር ዘመንን ይባርክ ስለሰጠህ እግዚአብሔር ይህን ጸጋ። ኢየሱስን ስታወራው በጣም ደስ ይለኛል። ይሄ የኔ ምስክርነት ብቻ ሳይሆን የብዙ ሰዎች ምስክርነት ነው። እግዚአብሔር ዘመንን ይባርክ በተከሸነ ቃላት ምርጥ በሆነ በእግዚአብሔር ቃል እና እኔ በዘመናት መካከል ስለ ኢየሱስ ክርስቶስ የሚሰብኩ ስለ ዳግም ልደት አብዝተው የእሱን ሞትና ትንሣኤ የሚናገሩ ብዙ አገልጋዮች ቢኖሩ ለእኔ ግን በጣም ትልቅ ስፍራ አለ በህይወቴ። እግዚአብሔር ዘመንን ይባርክ እና ተባረኩ። ይህን ነው ብዬ የምለው። ጊዜውን ለፓስተር ሰጣለውን። ፓስተር አንተ ነው ጊዜው። እሺ፣ እግዚአብሔር የተመሰገነ ይሁን። አሜን። ኤርሚ ጌታ ይባርክ። እንግዲህ እግዚአብሔር በሰው ውስጥ አልፎ ሌላውን ሰው ሲያንጽ ክብሩ ለእግዚአብሔር ነው የሚሆነው። አሜን። እና እግዚአብሔር ይመስገን። ድምፄ ጥሩ ነው ይሰማል? አዎ፣ በጣም ይሰማል። እሺ፣ ኤርሚ ጸልይልንና እንጀምራለን። እሺ፣ እሺ ወገኖች እንጸልይና እንጀምራለን። እንጸልይ። የተወደድክ ቅዱስ አባት እግዚአብሔር አብ በልጅ በጌታ በኢየሱስ ክርስቶስ በመድኃኒታችን ስም እናመሰግናለን። ስለዚህ ጊዜ ስለዚህ ሰዓት ተመስገን። ምሕረትህና ቸርነትህን ያበዛህልን አንተ ነህና ክብር ሁሉ ለስም ይሁን። እግዚአብሔር የዘላለም አምላክ በልጅ በኢየሱስ ክርስቶስ የዘላለምን ሕይወት እንድናገኝ ልጅን የዛሬ 2000 ዓመት ወደዚህ ዓለም መድኃኒት ቤዛና አዳኝ አድርገህ ልከህልን በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ተብሎ እንደተጻፈው እግዚአብሔር ሆይ እንዳንጠፋ ያዳንከን አንተ ነህና የብርሃናት ሁሉ መገኛ የሆንክ ቅዱስ አባት እግዚአብሔር አብ ለዘላለም ስምህ ይባረክ። ጌታ ኢየሱስ ሆይ እናመሰግናለን፣ መጥተህ ሞታችንን ስለሞትክልን፣ ጽድቅህን ስለሰጠህን ክብር ሁሉ ለስምህ ይሁን። የሚኖረን ጊዜ ሁሉ ባርክልን። ገና ነፍሳቸው በመቅበዝበዝ ላይ ያለች ወደ ዘላለም መዳን ያልመጡ እረፍትን ያላገኙ ዛሬም እውነቱ የትኛው ነው? እውነተኛው ማን ነው? መንገዱ የቱ ነው? ህይወትን ማን ይሰጠናል ብለው ፍለጋ ላይ ያሉ እግዚአብሔር የገለጥከው ልጅን ኢየሱስ ክርስቶስን ያውቁ ዘንድ በመጽሐፍ እንደተጻፈው እውነተኛ አምላክ የሆንከውን አንተን የላከውን ልጅን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ህይወት ናት ተብሎ እንደተጻፈ ጌታ ኢየሱስ አንተን ማወቅ ነውና የዘላለም ህይወት። ጌታ አንተን እንዲያውቁ እንድትረዳቸው አይኖቻችንን የከፈትክልን የታላላቆች የታናናሾች የእናቶቻችን የአባቶቻችን የወንድሞቻችን የእህቶቻችን በሃይማኖት ስርዓት የተያዙ ሁሉ እውነትን ለሚፈልጉ ጌታ እግዚአብሔር ሆይ ራስን እንድትገልጥላቸው በህሊናቸው ላይ ወቀሳ እንዲመጣ እግዚአብሔር መንፈስ ቅዱስ ስለ ኃጢአት ዓለምን የምትወቅሰው አንተ ነህና ቃልህን በሚሰሙት ላይ መንገዳቸው ትክክል አለመሆናቸውን አውቀው ወደ እውነት መዳን እንዲመጡ እግዚአብሔር የዘላለም አምላክ እንድትረዳቸው እንጸልያለን። ፓስተር እንድትረዳው እንጸልያለን። የምንሰማውንም ጌታ አባት ሆይ የሊዲያን ልብ የከፈትክ እግዚአብሔር መንፈስ ቅዱስ ልባችን እንድትከፍትልን በኢየሱስ ስም ጸለይን። በነገር ሁሉ ከፍ በል እግዚአብሔር ለዘላለም ስም ይባረክ። ቅዱስ በሆነው ብላቴና በኢየሱስ ክርስቶስ ስም አሜን። አሜን አሜን። እግዚአብሔር የተመሰገነ ይሁን። ዛሬ ለመግቢያ ነው የምንጀምረው፣ ሰዓቱንም እናስተካክላለን። ያ ስለ ዳግም መወለድ ነው የምንማረው። የእግዚአብሔር ቃል ስለ ዳግም መወለድ ብዙ እውነትን ይነግረናል።
ርዕሳችን ከዳግም መወለድ እስከ ሙታን ትንሣኤ ነው የሚለው። ርዕሱ ዳግም መወለድ እስከ ሙታን ትንሣኤ። የዳግም መወለድ እውነት መንፈሳችንን ነው አድሬስ የሚያደርገው። የሙታን ትንሣኤ ደግሞ የአካላችንን ለውጥ ነው የሚያሳየው። ሰው ገና ሲፈጠር መንፈሱ ሕያው ነበር፣ ከእግዚአብሔር ጋር ኅብረት ነበረው። ስጋውም ደግሞ ላይሞት ላይታመም ተፈጥሮ ነበር። በኃጢአት ውድቀት ጊዜ ቀድሞ መንፈሱ ሞተ፣ ከዛ ደግሞ ስጋው ቆይቶ የሚሞት ሆነ። እግዚአብሔር ተሐድሶ ሲያደርግ ከሞተው መንፈሳችን ጀምሮ ለመንፈሳችን ልደት ሰጠ። መንፈሱ ሕያው የሆነ ሰው ሆነን እያለ የሚሞትና የሚታመም ኮራፕት የሆነ አካል ደግሞ ይዘናል። ስለዚህ የስጋችን ሞት በመንፈስ ሞት እንደጀመረ የስጋችንም ትንሣኤ በመንፈስ ትንሣኤ ይጀምራል ማለት ነው። አዳም ገና እንደተፈጠረ መንፈሱ በአጭር ተቀጭቷል። 900 ምናምን ዓመት ቆይቶ ግን ስጋው ደግሞ ሞተ። የመንፈሱን ሞት በዘፍጥረት ምዕራፍ 3 እናያለን። የስጋውን ሞት ደግሞ በዘፍጥረት ምዕራፍ 5 ላይ ነው የምናየው። ስለዚህ የመንፈስ ሞት የስጋን ሞት አስከትሏል። እንደዚህ ደግሞ መንፈሳችን ሲድን ደግሞ ቀጥሎ ደግሞ የስጋ ትንሣኤ ያስከትላል ማለት ነው። የመንፈስ ሞት 900 ዓመት በኋላ ቆይቶ የስጋን ሞት እንዳመጣ ሁሉ አሁን ቀድመን ያገኘነው መንፈሳዊ ሞት መንፈሳዊ ትንሣኤ ደግሞ ጊዜው መቼ እንደሆነ በማናውቅበት ረጅም ጊዜ በኋላ ስጋችን ደግሞ የማይሞት አካል ሆኖ ይነሳል ማለት ነው። ይህንን ነው የምናየው። ብዙ ጊዜ የመንፈሳችንንም ልደት አናውቀው የስጋችንንም የትንሣኤ አይነት አናውቀው። ስለዚህ ክርስትናን በዚህ መልኩ ስለማናይ ለጊዜያዊ ፍጆታ ብቻ የምንከተለው ይሆናል። ይሄ እውነት የገባቸው ሰዎች ትባረካለህ፣ አይደለም በረከት ማግኘት አይደለም መዳናቸው። አንገታቸውን ቢያሰይፋቸውም ያንን እውነት ይዘው ሞተዋል ማለት ነው። አሁን አይደለም ለህይወት መሞት አይደለም፣ ጸሎታችን በፍጥነት ካልተመለሰ ክርስትናችንን ልንተወው ሁሉ እንችላለን። ምክንያቱም የተሰበክነው ስለ ትንሣኤ ሳይሆን በምድር ስለምናገኘው በረከት ነው። መጽሐፍ ቅዱስ ለአንዷ ቤተ ክርስቲያን በራእይ ላይ በዚህ 10 ቀን ውስጥ አንዳንዶች ስደት ይመጣል፣ አንዳንዶቻችሁ ትሞታላችሁ ተብሏል። ለዛች ቤተ ክርስቲያን ሰሞኑን እንደሚሞቱ ሲነግራቸው ምን ያህል መንፈሳዊ እንደሆኑ መናገር ይቻላል። ሰሞኑን በጌታ ምክንያት ትሞታላችሁ ብንባል ጭራሽ ትባረካለህ ተብዬ ደግሞ ጭራሽ ልሞት ነው የምንለው። ክርስትናን ከዚህ ባለፈ ሁኔታ ማየት የምንችለው የዳግም መወለድና የሙታን ትንሣኤ እውነት ሲገባን ነው። ክርስትና ከምድራዊ በረከት ያልፋል። አንዳንዴም ክርስትናችን በምድር ብዙ መከራ እንድናልፍ ሊያደርገን ይችላል። ያንን የምንታገሰው ከሞት በኋላ ያለውን ዘላለማዊ እውነትና የምናገኘውን የትንሣኤ አካል በዛ የሚገኘውን እረፍት ስናውቅ ነው። እግዚአብሔር የተመሰገነ ይሁን። አሜን። መልእክቴን የምጀምረው እንግዲህ ርዕሳችን አንዱ ርዕስ ዳግም መወለድ፣ ከዛ ደግሞ የሙታን ትንሣኤ። ስለዚህ ይህንን ርዕስ እንድናይ ነው። ዛሬ በጣም አጭር በሆነች ሁኔታ ነው የማስተምራችሁ። ሌሎችን ሰዎች ጋብዙ። መቼም መልእክት እግዚአብሔር ሰጥቶኛል ብዬ ስለማምን ነው ሰዎችን ኢንቫይት አድርጉ ምላችሁ። እንግዲህ ጌታ የገባውና ጥሪውን ያወቀ ሰው ለላይክ እና ለታምሳፕ አይደለም የሚገባው፣ ከላይክ ያልፋል። ከዚህ ሞቲቭ የጸዳ መሆን አለብን። አሁን እንዲያውም ብዙ ሰዎች ቤት በመቀመጥ ምክንያት
ፌስቡኩን እንዳያጣብቡና ያለ መልእክት ባህሪያቸው ሆኖ እንዳይቀጥል ስጋቴ ነው አሁን። እና ሁላችንም መልእክት ሳይኖረን ሰዎች እንዲያዩን ኦንላይን እንድንታይ ልንገባ አይደለም እግዚአብሔር የጠራን፣ መልእክት ስላለን ነው። እግዚአብሔር የተመሰገነው። ስለዚህ በዛ ህሊና ሰዎች እንድትጋብዙ፣ እንዲድኑ፣ ያንን እውነት እንዲያውቁ እንድታግዟቸው እንመክራለን። እግዚአብሔር ይመስገን። አሜን። መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 1 ላይ ምዕራፍ 3 ላይ ከቁጥር 1 ጀምሮ የሚናገረውን ቃል አነባለሁ። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ፣ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው ይላል። ይህንን ነው እንድናየው የፈለግኩት። ወደ ትምህርቱ ከመሄዳችን በፊት ማንና ማን ነው የሚያወሩት? መጽሐፍ ቅዱስ ሁሌ ሕያው ከሚያረገው አንዱ ነገር የማያረጁ ጥያቄዎችን በማያረጁ መልሶች የተሞላና ያንን እውነት ይዞ የሚኖር ስለሆነ ነው። አሁን ባለንበት ዘመን ጉግልን፣ ዩቱብን ለብዙ አይነት መረጃ ለማግኘት እንጠቀማለን። ለምሳሌ በዚህ ዘመን መልክ ስጠኝ እንጂ ሙያን ከዩቱብ እማራለሁ ይላሉ ሰዎች። ነገሩ ተቀይሮ ማለት ነው። ሰሞኑን ስለ ኮሮና ቫይረስ በጣም ብዙ ገብተው ጉግል ካረጉ ሀገሮች ዋናው ሀገር ኢትዮጵያ እንደሆነ ተሰምቷል። ጉጅስ ጉድ ስለዛ ኢንፎርሜሽን ማወቃቸው። ጉግልና ዩቱብን ኢግኖር እንደማናረግ እኛ የማናቀውን ነገር ከዛ ወስደን እንደምንጠቀም ለማናየው ሄደን ለምንጋፈጠው ዓለም ደግሞ መረጃ አስቀድሞ የሰጠን ጉግል ከሚሰጠው ዩቱብ ከምናገኘው መረጃ በላይ የሆነ ለዘላለም ሕይወት የሚረዳ መረጃ ደግሞ መጽሐፍ ቅዱስ ውስጥ አለ። አሜን። እግዚአብሔር የተመሰገነ ይሁን። አሜን። አንዳንድ ዩቱብ ውስጥ ገቡና እነሱ የተጠቀሙበትን ሰው ቢሰማው ጥሩ ነው የሚሉ ሰዎች፣ እንዲህ አይነት ሆቢ ያላቸው ሰዎች እኛን አያውቁንም ግን ሰው ይጠቀምበት ብለው ያስቀምጣሉ። ከዛ እሱን ትጠቀሙና ቴንኪው ትላላችሁ። ነገር ግን መጽሐፍ ቅዱሳችን ስናነብ ግን የምናየው ነገር እንደምንመጣ የሚያውቅ እግዚአብሔር አንብበን የምንረዳውን እውነት በመጽሐፉ ውስጥ አስቀምጦልናል። ያ እውነት ደግሞ መመሪያ ይሰጠናል። እግዚአብሔር የተመሰገነ ይሁን። ስለዚህ የሚያወራው ኒቆዲሞስ ነው፣ የሚጠይቀው የሚመልሰው ደግሞ ኢየሱስ ነው። ብዙ የሃይማኖት መሪዎች በምድር ላይ ተወልደው ገባን ያሉትን ነገር ጽፈው ምእመኖቻቸውን መርተው ሃይማኖት ክሬት አድርገው አልፈዋል። ስለ ሙስሊም እምነት ስናስብ መሐመድ እናስባለን። ስለ ቡድሃ እምነት ስናስብ ደግሞ ቡድሃ የተባለውን ሰው እናስባለን። እነዚህ ሰዎችና ኢየሱስን ኮምፔር ስናደርግ ልዩነታቸው እነዚህ ሰዎች ሰው ሆነው በሰውነት ሊሚታቸው ሊሳሳቱም ሊያውቁ በሚችሉበት ሊሚት ገባን ያሉንን ነገር ነግረውን፣ አንዳንዶች እውነት ባልሆነ ነገር ህዝብን እየመሩ ይኖራሉ። ከሃይማኖት መሪዎች ሁሉ የተለየ ብንሰማው ልናምነውና ብናምነው የማያከስረን ማን እንደሆነ ቢጠየቅ ኢየሱስ ነው። አሜን። ከሰማይ ከወረደው በቀር አሜን የወጣ ማንም የለም ብሎ የምንጩን ተአማኒነት ይናገራል። አሜን። ማን ያርዳ ይቀበረ ማን ይናገር የነበረ ይባላል። አሜሪካን ሀገር የኖረ ሰው ኢትዮጵያ ሄድና ስለ አሜሪካ ይናገራል። እዛ ስለኖረ ነው። ስለተሰወረው ዓለም
ከመሐመድ የተሻለ ኢየሱስ ይነግረናል። አሜን። ከቡድሃ የተሻለ ኢየሱስ ይነግረናል። አሜን። ለዚህ ነው አንዳንዴ ፈሪሳውያን መጥተው እኛን ሊያተራምሰን በሚችል ከባድ ጥያቄ ቻሌንጅ ያደርጉታል። ለምሳሌ ሰዱቃውያን ስለሙታን ትንሳኤ ስለማያምኑ በጣም ክሽን ባለች እኔን ቢጠይቁኝ ሊያርበተብተኝ በሚችል አይነት ጥበብ ኢየሱስን ጥያቄ ጠየቁት። ምን ብለው? መጽሐፍ ቅዱስ ሙሴ ስለ ትንሳኤ ተናግሯል ማለት ስለ ትንሳኤ ታወራለህ ጌታ ኢየሱስ፣ ግን ሙሴ አንድ ሰው ሚስታግብቶ ቢሞት ብትሞትበት ወንድሙ ያግባት ብሏል። እና አንዲት ሴት ነበረች አሉ ታሪክ ፈጥረው። የመጀመሪያው አገባት እሱ ሞተ፣ ሁለተኛው ብለው ሰባት ወንድማማቾች በተለያየ ጊዜ የሞቱ ያቺ ሴት መጨረሻ ከሰባተኛው ጋር ያለች ሞተች፣ ሁለቱም ሞቱ። በትንሳኤ ለማን ይሆናል አሉት። ኤርሚ ይሄንን ብትጠይቅ በኔክስት ፔንትን እመልስላችኋለሁ ብለህ መጽሐፍን ለማገላበጥ ነው የምትሄደው። ወይም ይህን ጥያቄ በሆነ አጋጣሚ ልንዘለው እንችላለን። ምክንያቱም ይህንን መመለስ ከባድ ነው፣ ዱብዳ ነው በጣም። ለኢየሱስ ግን አላርበተበተውም። የፈጠረው ዓለም ወደፊት የሚኖረውን ስርዓት እሱ ያውቀው ስለነበር መጽሐፍትንና የእግዚአብሔርን ቃል አታውቁም፣ ስለዚህ ትስታላችሁ አላቸው። አንዳንድ ጊዜ መጽሐፍትን ብቻ ብናቅ የመጽሐፍትን እውነት ማመን ከባድ ነው። መጽሐፍ ቅዱስ ያንን ያለውን ነገር ከሚያስፈጽመው ከእግዚአብሔር አቅም ጋር ካላገናዘብን የሚነገረውን ነገር ብቻውን ማመን ያስቸግራል። አንድ ጊዜ ወንድማችን ወንጌላዊ ያሬድ ጥላሁን እንግሊዝ ሀገር ሲሰብክ ምን አለ? ከመካከላችሁ ለአንዳችሁ ጫማ ልግዛልህ ብላችሁ አለ። ኦ ቴንኪው ነው የምትሉ። መለስ ብዬ ግን ደግሞ ቤትም እገዛልሃለሁ ብትል ከት ብለህ ነው የምትስቀው። ምክንያቱም ለአንተ ቤት የምገዛ እንደሆነ ስለምታውቅ የሰውየውን አቅም እያየን ነው የሚለውን ቃል የምናምነው እንጂ ስለ ሙታን ትንሣኤ አሁን ሲሞቱ ተቃጥለው ሰውነታቸው ዱቄት ሆኖ በዛ በዓል የሚኖሩ ሰውነታቸው ዱቄት የሆኑ ሰዎች በሙታን ትንሣኤ ጊዜ እንዴት ነው ያ ዱቄት ተመልሶ የትንሣኤ አካል ሊኖረው የሚችለው? ምናልባት አውሬ የበላው ሰው ቢኖርስ? ለዚህ ነው የግሪክ ፈላስፋዎች ወደ ቤተ ክርስቲያን መጥተው የሙታን ትንሣኤ እውነት በፍልስፍናቸው ሲያስቸግሯቸው ጳውሎስ ምን አለ? አትሳቱ አለ። ምን አይነት እውነት እንደሚቀመጥ ዛሬ እንብላ ነገ እንሙት ከሚሉት ወገን አይደለንም ብሎ ክፉ ባልንጀርነት መልካሙን አመል ያጠፋል አለ። ያንን እውነት ሲናገር የዛን ጊዜ ክፉ ባልንጀርነት ተፈላስፎ እውነትን የሚያስጥሉ ምናልባት የፈላስፋ ባልንጀሮች ተጽዕኖ ስለነበር ነው። ከዛ ያንን እውነት ነገራቸው። በትክክል ይሄ ነው የሚሆነው፣ የሙታን ትንሣኤ እንዴት እንደሚሆን ስንዴ ይዘራና ሲበቅል የተዘራው አይነት አይደለም፣ የተዘራው ይሞትና ሌላ ህይወት ያለው ስንዴ እንደሚወጣ ኮራፕት የሆነው ሰውነታችን ተቀብሮ በስብሶ የማይሞት ሆኖ ይነሳል ብሎ ይነግራቸዋል። ስለዚህ ለሙታን ትንሣኤ አቅም ያለውን ጌታና የትንሣኤን እውነት ጨምረን ካላመንን ሳይንሳዊ ፍልስፍናዎች እውነታችን እንድንጥል ያደርጉናል። ኢትዮጵያ ውስጥ ሞቶ የተቀበረና የቀለበት መንገድ ሲሰራ የት እንደደረሰ የማይታወቅ አጽም እንዴት ነው የሙታን ትንሣኤ በኋላ የሚያገኘው ብንል ያንን ሊያመጣ ከሚችለው ከእግዚአብሔር አቅም ጋር አገናኝተን ነው የምናምነው። እግዚአብሔር ይመስገን፣ አሜን። ያንን ሊያመጣ የሚችለው ስለዚህ ለእነዚህ ሰዎች ምን አላቸው? መጽሐፍትንና የእግዚአብሔርን ቃል አታምኑም
አታውቁምና ትስታላችሁ አላችሁ። ትንሳኤስ አለ ሙሴ በመጀመሪያው ዘመን ዳይዮ እኔ ያብርሃም ይስሐቅ ያዕቆብ አምላክ ነኝ ሲል እግዚአብሔር የሕያውን አምላክ መሆኑን አሳይቷል ይላል። እዚያውን ተቀምጣችሁ አሜሪካን ሀገር ያለውን ሰው ኢትዮጵያ ያሉናት ልጅ አሜሪካን ሀገር ነው ቢሉ አሜሪካ ባለ ጎዳና ላይ ወክም ያረክ ሕያው ልጅ እንዳላቸው እንደሚያወሩ እግዚአብሔር ያብርሃም አምላክ ነኝ ሲል ከሱ ጋር በሕያውነት ስላሉ ሰዎች ነው የሚያወራው እንጂ አሜን አምላክ አይደለም። አሜን አምላካችን የሕያዋን አምላክ አሜን አሜን። ስለዚህ ሁሉም እንደ መላእክ ይኖራሉ እንጂ አይጋቡም ብሎ ይሄንን መልስ ነገራቸው የሚሉትን አሳጥቶ መለሳቸው ይላል። ሃሌሉያ። ይሄንን ያነሳሁት ትክክለኛ መረጃችን ኢየሱስ ነው። አሜን። አንዳንድ ጊዜ ከኢየሱስ ይልቅ የሚያሳስቱንን ፓስተሮቻችንን እናምናለን። ካህናቶቻችንን ዲያቆናትን እናምናለን። ነገር ግን አስተማማኝ ምንጭ ግን ኢየሱስ ክርስቶስ ነው። አሜን። አንድ ጊዜ አንድ ሰው በካንሰር መንምኖ ሊሞት ጫፍ ላይ ሲደርስ በአንድ አጋጣሚ ስለ ክርስቶስ የነገረችው አንዲት ሴት አማኝ ሆነ ተጸለየለት ካንሰሩ ለቀቀውና ትሞታለ የተባለ ሰው ሕያው ሆነ። ስለዚህ የፈወሰውን ኢየሱስን ሲያምን አንድ የቡዳ ህምነት ተከታይ ጓደኛው መጣና የቡዳ ህምነትን ተከታይነትን ከመትተው በትሰልም ይሻላል አለው። በኋላ አንድ ጥያቄ ጠየቀው። እስቲ አንድ ነገር ልንገርህ አለው። ረጅም መንገድ እየተጓዝክ ስትሄድ መንገዱ ይጠፋብሃል፣ ሶስት መንገድ መንታ መንገድ ላይ ትደርስና ስለዚህ ሰው መጠየቅ አለብህና ለመጠየቅ ስታስብ በሶስቱ መንገዶች ላይ ሶስት ሰዎች አሉ እና ወደ አንደኛው መንገድ ሄዶ ባከው እንደሚ መንገዱን አሳየኝ ሲለው እንኳን ሊያሳየው ሞቷል ሰውየው። ወይ ብሎ ተመልሶ በሌላው መንገድ ይመጣል። አንተ ወንድሜ እስቲ መንገዱን ጠቁመኝ ሲለው እሱም ሞቷል። ወይ ብሎ ሌላ መንገድ ሲሄድ አንድ ወክም ያረግ ሰው ያገኝና ሰዎችን ያገኛል አለና ለጓደኛው ምን አለው? ስለ መንገዱ መጠየቅ አለበት የትኞቹ ነው የሚጠየቁት ከሶስቱ መካከል አለው። እንዴ ምን ጭንቅላት የለህም እንዴ ምን ተራ የሆነ ጥያቄ ነው አለው። ኦኬ ጥሩ አለው። ያኛውን ሰውዬ ነው እንጂ ያልሞተውን መጠየቅ አለው። ከዛ ምን አለው? እንግዳውስ ቡዳ ሞቷል የቡዳ እምነት መስራች መሐመድም ሞቷል መቃብራቸውም በስፍራው አለ ኢየሱስ ግን ሕያው ነው። አሜን። መቃብሩ ባዶ ነው። አሜን። ስለዚህ ስለ ሕይወት መንገድ የምንጠይቀው ሞቶ መቃብሩ የተከረቸመ የሃይማኖት መሪ ሳይሆን ሞትን ድል አድርጎ የተነሳ በሰማያት ያረገ ተመልሶ የሚመጣ ጌታ ነው። አሜን። እግዚአብሔር ይመስገን። አሜን። ይሄንን እውነት እንድታዩ ነው ዛሬ ይሄንን መልእክት ያመጣው። ስለዚህ ኒቆዲሞስ ታድሎ እኛ ብናገኘው ልንጠይቀው የምንችለውን ኢየሱስን በሱ ዘመን ወንበር ላይ ተቀምጦ ነቢያት ሲተነብዩለት ከአንድ ሺህ ዓመት በፊት ከዚያ በላይ ተተነበየለትን የትንቢት ፍጻሜ ሊያወራ ድል ስላገኘ እሱ ልንጠይቀው የምንችለውን ጥያቄ ይጠይቀው ነበር። መጽሐፍ ቅዱስ እኛ ልንጠይቀው የምንችለውን ጥያቄ ሰዎች ተቀምጠው ኢየሱስን በጠየቁበት መልስ ባገኙት መልስ የተሞላ ነው። አሜን። ምክንያቱም የማያረጅ ጥያቄ አለ። ሃሌሉያ። ከሞት በኋላ ህይወት አለ የሁሉ ጊዜ ጥያቄ ነው። ለዛ የሚመለስ መልስ የዘላለም መልስ ነው። እግዚአብሔር ይመስገን። ስለዚህ ወገኖቼ ዛሬ ጊዜዎቻችንን በጀት አርገን ስለ ህይወት የሚነግረንን መጽሐፍ እናንብብ። እግዚአብሔር የተመሰገነ ይሁን። ስለዚህ ስናነብ ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር ይላል። ይህን ስናነብ ራሱ እኔ ምን አገባኝ ታዲያ በዛ ዘመን ኖሮ ያለፈ ሰው ታሪክ
ዛሬ ጊዜን ዌስት ለምን አረጋለሁ? ይኑራ ታዲያ የሱን ታሪክ ቁጭ ብዬ ማነብበት ምን ምክንያት አለኝ እንዳንል? እኔ ልጠይቀው የምችለውን ጥያቄ ሊጠይቅልኝ ተቀምጧል የሰው። አንዳንድ ጊዜ አንዳንድ እኛን የሚመለከቱ መልስ የሚሰጥ ኢንተርቪው የሚያደርጉ የመንግስት ባለስልጣን ለምሳሌ የኢሚግሬሽን ኢሹ ቢኖረን ሚስተር ትራምፕ ኢንተርቪው ቢደረጉና ኢሹ እሱ ቢሆን ቻናላችንን ወደዛ ወስደን የሰውየው መልስ የሚወስነው ጉዳይ ካለን በዚህ ነገር ምን ይላሉ ብለን እንሰማቸዋለን። ስለዚህ የኛን ዘላለማዊ ህይወት ፍጻሜ የሚወስን ጥያቄ ተጠይቆ የሚሰጥ መልስ የሚመለስበትን ምዕራፍ ነው ምናነበው። ሃሌሉያ አሜን። እግዚአብሔር ይመስገን አሜን። በዚህ ነገር ላይ ደግሞ የምንረዳው ነገር ፈሪሳዊ ነው ግን ጥያቄ አለው። የሃይማኖት መሪ ነው ግን ጥያቄ አለው። ወገኖች ዛሬ ፓስተሮች፣ ካህናት፣ ዲያቆናት፣ ጳጳሳት ጥያቄ አላቸው። ይህንን ጥያቄ የሚመልሰውን ጌታ አውቆ የዘላለም ህይወት ለማግኘት የሚያስችል መረጃ ሊሰማ ነው የመጣው። እኔ ብዙ ጊዜ ኒቆዲሞስን በጣም ማደንቀው ሰው ነው። በነገራችን ላይ ድኖ የኢየሱስን የግነዛ ስርዓት ያሳመረ ሰው ነው። ኢየሱስ በሞቱ ተዋረደ እንጂ በግነዛው በዛ በሚደረገው ሁኔታ የነገስታት ስርዓት ነው የተደረገለት። ካንድ ከባለጠጋ ሰው ጋር ሆኖ ብዙ ገንዘብ ዌስት ተደርጎ የቀብር ስነ ስርዓቱን ያሳመረ ሰው ነው። በጣም የሚገርመው ነገር ፈሪሳዊ ሆኖ ግን መልስ ፍለጋ የሚሄድ ሰው ነው። አንዳንድ ጊዜ ሃይማኖታችሁ ሙሉ መልስ ካልሰጣችሁ መጽሐፍ ቅዱስን አንብቡ። አሜን። ጾማለሁ ሰላም የለኝም፣ አክርሬ ከተላለው ረፍት የለኝም፣ ዋስትና አይሰማኝም። ብዙ ጊዜ አይታችሁ ከሆነ የማያድኑ የሃይማኖት ስርዓቶችን ብንደግም ጥያቄ እየጠየቅን ነው የምንኖረው። ለዚህ ነው የሃይማኖቶችን እየዞርን የምንፈልግበት አንዱ ነገር። እኛም ስንዞር ነው እዚህ የደረስ ነው አይደል ኤርሚ? ብዙ ነገር ሆነሃል፣ በጣም ዲያቆን ሆነሃል። ዙረቱን ግን አላቆምክም። ያ ዙረታችን የተቋረጠው ግን ኢየሱስን ስናውቅ ነው። በነገራችን ላይ በኢየሱስ ስናምን እድን ይሆን የሚል ጥያቄ ሌላ ሃይማኖት ውስጥ ያሉ ሰዎች የሚጠይቁትን ጥያቄ እኛ አንጠይቅም። ከዙረት አርፈናል። አሜን። ምንድን ነው የምንለው? ይሄንን ኢየሱስን የገባኝን ኢየሱስን እንዴት ላገልግለው ነው እንጂ ጥያቄያችን። አያድን ይሆን የሚለው ጥያቄ ከሱ ተገላግለናል፣ እግዚአብሔር ይመስገን። አሜን። እና ይሄንን እውነት ነው ኢየሱስ ክርስቶስ ይሄንን እውነት ነው የመለሰለት። ስለዚህ ትሁት ሰው ነው ይሄ ሰው። አንድ ሰው በኦርቶዶክስ እምነት ውስጥ ያለ አንድ ጓደኛዬ ከአንድ መምህራንን ከሚያሰለጥኑ ከነሱ የላቀ እውቀት ያላቸው አባት ጋር ቁጭ ብለን እያወራን የሆኑ ልጆች ከሌላ አስተማሪያቸው ጥያቄ ይዘው መጡና ያኛው ስላልመለሰ ለሰውየው ጠየቋቸው። አባ በቃና ዘገሊላ ሰርግ ላይ ያሉ ሙሽሮች እነማን ናቸው አሏቸው። ሰውየው ምንም አላንገራገሩም። አይ የዘመኑ ህዝብ የስምንተኛው ሺ ልጆች ምናምን አሉና እንደ መቆጣት አሉና በሉ ሙሽራው ከሌ ነው ሙሽሪቱ ከሊት ናት ብለው መለሰዋል። በቃ ልጆች ሰውየውን አልቀው ደስ ብሏቸው ተመለሱ እና ሲናገሩ ምን አሉ? በሉ መምህራንን አታስጨንቁ እንዲህ አይነት ጥያቄ እየጠየቃችሁ፣ እኔ ባልሆን ኖሮ ታስቸግሩኝ ነበር ብለው መለሱ። እና አብረን ነበርን አለ ሰው። አባ ምን ነው መጽሐፉ ምንም ያላለውን እንዴት ይመልሳሉ ስም ያወጣሉ አላቸው። ሂድ አሉ ሰውየው። እኔን የሚያክል ሰው አላውቅም ይላል አሉ።
አላውቅም ላለማለት መጽሐፍ ቅዱስ ላልሰየመ ስም ላልሰጣቸው ሙሽሮች እዛው ስም አውጥተው ይሄዳሉ። በጣም አስገራሚ ነገር ነው። ዛሬ ብዙዎቻችን ወደዚህ ፔጅ ገብተን አንብል ሆነን መስማት አንፈልግም። ብዙ ሰዎች ሲበሳጩ እንኳን መረጃ የላቸው። መናደድ ካለባችሁ በእውቀት ተናደዱ። ለምን እንዲል አንዳንድ ሰዎች ገና ፔጁ የወንጌል አማኞች ፔጅ መሆኑን ሲያዩ ለስድብ ነው የሚመጡት። የቤሪያ ሰዎች ከሚደነቁበት አንዱ ነገር ጥላቸው የሚፈውሱ እነ ጴጥሮስ በሰበኩበት በዚያ ዘመን የነሱን መልእክት እንኳን እንደወረደ ወስደው አያዋህዱትም ነበር። የሚነገረው እውነት ከትንቢት ቃል የተስማማ መሆኑን ነገሩ እንዲህ ነውን ይያሉ ይመረምሩ ነበር ይላል። ዛሬ ብዙዎቻችን ቀድሞ የገባውን እውነት ብለን ያዝነውን ነገር የሚጋጭ ሌላ እውነት ስንሰማ ስድብ ነው ውስጥ ምን ገባው። ስትናደዱም በእውቀት ተናደዱ። ምንድን ነው የሚያምኑት እነዚህ ሰዎች? ምን ይያሉን ነው? ይሄንን እውነት ማወቅ ይኖርብናል። በእውነት ገብቷችሁ ስህተት ከሆነ እንዲያውም ፔጅ ከፍታችሁ ተቃወሙን። ለእውነተኝነታችሁ እርግጠኛ ሆኑ እንጂ እውነት ያልሆነውን ነገር የመውቀስ ኃላፊነት አለብን። ብዙ ጊዜ ብዙ ሰዎች ምን ይላሉ? ምን ሃይማኖትህን ብቻ ለምን አትናገርም? የሌላ ሃይማኖት ሚነካ መልእክት ለምን ታቀርባለህ ይላሉ። በጣም የሚያስገርመው ነገር የሌላውን ሃይማኖት የምንናገርበትን ፖላይት መንገድ ጥበብ ፈልገን መናገር አለብን እንጂ የመናገር ኃላፊነት አለብን። መጽሐፍ ቅዱሳዊ ነው። ጳውሎስ መገረዝም አለመገረዝም አይጠቅምም በክርስቶስ ማመን ነው ሲል ይሄ የእስራኤላውያንን ብሔራዊ ክብራቸው ነው የነካው። አንቱ የሚያስብሉ ብሔራዊ ክብር ተደርገው የተቀመጡ ስህተቶች አሉ። እነሱን ነገሮች ነግረን አንዳንድ ጊዜ ሰው ፍራስትሬት ማድረግ አለበት። አንዳንዴ የምታምኑት እምነት የማያድን ከሆነ ፍራስትሬት እንድታረጉ እናስደነግጣቸዋል። ተስፋ እንድትቆርጡ አስፈላጊ ነው። አንድ ሰው የሆነ ቸርች አገልግዬ ሲሄድ አንዲት እህት አገኘውና ራይድ ስትሰጣት አንድ ወንድምም አብሮ ገባና ከኋላ ተቀመጠ። መንዳት ስንጀምር ይሄ ጉደኛ ወንድሜን ስማ፣ ውስጥ ባንተ ስብከት ነው ሄዳ ነው አለችኝ። ዞር ብዬ ገርሞኝ፣ መቼም ሰብካችሁ ሰው በእናንተ ሲድን ለዛ ሰው ትልቅ ጥቅም ነው የጠቀማችሁት፣ እናንተም አገልግሎታችሁ ፍሬ አፍርቷል። ስለዚህ እስቲ ንገረኝ ብዬ መስማት ጀመርኩ። አይ መጀመሪያ ተበሳጭቼብህ ነበር አለኝ። ለምን ስለው፣ አይ ገብርኤል እኮ በሰማይ በምድር ማንም እንደሚሰዋለት አያውቅም። ልባችሁ ልቅ እስኪል ድረስ ለገብርኤል የምታደርጉት ስግደት በገብርኤል ዘንድ አይታወቅም የሚል መልእክት አንድ ሰው በመዝሙር ቤት በር ላይ ከፍ አድርጎ ከፍቶት መልእክትህን ሰማውና ባገኝህ ልደበድብ እስክመኝ ድረስ ተናደድኳል። ተበሳጭቼ ሳልስማማ ሄድኳል። እንደ ልማዴ ወደ ገብርኤል ቤተ ክርስቲያን ሄጄ ለመስገድ ስዘጋጅ ያ ያልከኝ ነገር ገብርኤል ያንተን ስግደት አያይም፣ እግዚአብሔር በሚሰጠው አገልግሎት ቢዚ ነው በሰማይ። ባልታወክበት ሁኔታ አትስገድ፣ ለሚያውቅህና ስግደትህን ለሚቀበል ለሚገባው ጌታ ስገድ ስላልከኝ ያ ፍራስትሬሽን ውስጤ ነበር አለ። ደጋግሜ ሄድኩ፣ አቅም አጣሁ አለ። በዛ ነገር ፍራስትሬት ማድረጌ ወደ እውነተኛ ጌታ መጥቼ ጌታን እንድቀበል አረገኝ። እውነት ነው፣ የዘከራችሁለትን ብዙ ዘመን የደከማችሁለትን ነገር ድንገት አይሰራም ስንላችሁ ብትበሳችሁ ናቹራል ነው።
ተፈጥሯዊ ነው። አንድ ጊዜ ከሲያትል ከተማ ወደ ካልጋሪ የነዳው ሄድ ነበር። በዛ ጊዜ ጂፒኤስ የለም። የሆነ ማፕ አተምኩና እሱን እየተከተልኩ ነው የምሄድ። በጣም በረዶ ስለነበር ስለማይመች መንገዱ ዌስት ሳይድ መያዝ የነበረብኝን የኢስተን ሳይድ ይዤ በተቃራኒው መንገድ 100 ማይል ያህል ጠፋሁ። እና እንደምንም ብዙ ትራኮች እያስጨነቁኝ ታጥፌ ወጣሁና አንድ ካፍቴሪያ ውስጥ ጠየቅኩኝ። ወደ ካልጋሪ ነው የሚሄደው አልኳት። ዌይትረስ አገኘሁና ውይ ያለችኝ፣ ጠፍተሃል፣ ዩተርን ነው ማድረግ ያለብህ አለችኝ። የመቶ ማይል ነዳጅ ለመቶ ማይል ያጠፋሁት ጊዜ አበሳጨኝ። ከዛ የእሷን ቃል ትቼ የሚመገቡ ሰዎችን ለመጠየቅ ፈለግ፣ ኮምፕሮማይዝ እንዲያደርጉልኝ። ከዛ ኦ ያ ሺዝ ራይት አሉኝ። እየተበሳጨ ዩተርን አድርጌ የጠፋሁትን 100 ማይል ተመለስኩ። አንዳንዴ ወንጌል ሲገባን ዩተርን ነው የምናደርገው። አሜን። ያከረርነውን ነገር ሁሉ ጥለን ሊከር ወደሚገባው ነገር ነው የምንመለስ። አሜን። ለዚህ ነው አንዲት ሴትዮ ከሆነ ሰፈር ተነስታ እየነዳች እያለ ወደ ዳውንታውን ለመሄድ ምን ያህል ደቂቃ ይቀረኛል አለችኝ። እርግጠኛ ሆና ኦ አይደለም መድረስ፣ አንቺ እኮ ተቃራኒውን ይዘሽ እየነዳሽ ነው አልኳት። በኋላ ኦ ቴንኪው ብላ እያየኋት ዩተርን አረገች። አንዳንዴ ሰዎች ያድናል ያደርሳል ብለው የነገሩን መንገድ ካላዳነ ብስጭታችንን ትተን ዩተርን ማድረግ ነው ያለብን። ምርጫ ነው። አሜን። የለም ሃይማኖት የተነካ ምናምን ብለን ተበሳጭተን ብንነዳ ማብቂያው ሲኦል የሆነ መንገድ ስለሆነ የዘላለም ጸጸት ውስጥ እንገባለን። ለዚህ ነው በዚያ ጥርስ መፋጨት ይሆናል የሚለው። በምድር ላይ ብንናደድ ጥርሳችን እስኪንገጫገጭ ተበሳጭተን አናውቅም። የገነነና ከባድ ብስጭት የሚኖረው ሲኦል ስንገባ ነው፣ በፍጻሜ ነው። ያኔ ጥርሳችን ይንገጫገጫል። ፌስቡክ ላይ እኮ ሰማ ነበር፣ ወይኔ ሰው ከስራ ተባሮ ይሆናል፣ ሰው ሞቶበት ይሆናል። ጥርስ እስኪያንገጫግጭ ድረስ የተበሳጨበት ነገር ላይኖር ይችላል። ጥርስ የሚያንገጫግጭ ብስጭት መፋጨት የሚሆነው ከሞት በኋላ ባለ ነገር ነው። ከዚህ ለመዳን ግን ይህን እውነት ማመን ይኖርብናል። ስለዚህ ስለ ዳግም መወለድ ስናነሳ የእነዚህን የሁለቱን ሰዎች ማወቅ ይኖርብናል። ፈሪሳዊው ሰው ማን ነው ብለን እሱን ስናይ ሃይማኖታችን እንመረምራለን። በነገራችን ላይ በምድር ላይ ያለው ሃይማኖት አንድ ብቻ ነው። ሃይማኖት ሰውና እግዚአብሔር ሊሄዱ እግዚአብሔር ሰጥቶ የምንሄድበትን ስርዓት የምንፈጽምበት መንገድ ነው። ይሄ የሃይማኖት ድርጅት ያመነውን ለማካሄድ በመንግስትም እውቅና አግኝተን ተደራጅተን የምንኖርበት ነው። ይሄ ድርጅት ትክክለኛው ድርጅት ግን አንድ ብቻ ነው። እሱም በሲና ተራራ እስራኤልና እግዚአብሔር እንዴት እንዲሄዱ በተሰጠ መመሪያ የተገኘ ህብረት ነው። ለዚህ ነው ወገኖች ኢትዮጵያዊ ሆነን እያለን አገሩ ሌላ የሆነ አይሁዳዊ ሰው የእሱን ሞትና ትንሣኤ ከሌላ አገር ያንን እምነት ወስደን ነው አምነን ሄዳን ነው። ኢትዮጵያዊነት በራሱ በክርስቶስ ካላደንን በኢትዮጵያዊነት መጽደቅ አይቻልም። እግዚአብሔር ከወንጌል እውነት ውጭ ልዩ የሆነ አገር አለ ብሎ እግዚአብሔር አይለይም። ብዙ ሰዎች ኢትዮጵያ በመጽሐፍ ቅዱስ የተነገረውን ነገር ሁሉ ብዙ ነው ብለን ኢትዮጵያን የተለየች ሀገር ብለን ልናስብ አንችልም። ኢትዮጵያ ትክክለኛ በረከቷን የምታገኘው በኢትዮጵያዊነቷ ክብር ሳይሆን ክርስቶስን በክርስቶስነቱ አውቃ የዘላለም ሕይወት ማግኘት ሲችሉ ነው ሰዎች እንጂ። ወገኖቼ እንኳን እኛ ኢትዮጵያውያን የወንጌልውን እውነት ያልተከተሉ እስራኤላውያን እንኳን የእግዚአብሔርን መንግስት ላለመውረስ ችግር ውስጥ ገብተዋል።
ስለዚህ ኒቆዲሞስን ስናስብ ፈሪሳዊ ነው፣ የይሁዳ አለቃ ነው። ለዚህ ነው ኢየሱስ ክርስቶስ አንተ የእስራኤል መምህር ስትሆን ይላል። የእስራኤል መምህር መሆንና የኢትዮጵያ የሃይማኖት መሪ በመሆን ላይ ትልቅ ልዩነት ነው ያለው። አንዳንድ ሃይማኖቶች፣ አንዳንድ ሀገር የተፈጠሩ ሃይማኖቶች ባለቤታቸው እግዚአብሔር አይደለም። የዛ እምነት ሊቃውንት ብትሆኑ እንኳን በሰማይ ዘንድ ታዋቂነት የላችሁም። እግዚአብሔር በሰጠው ስርዓትና እውነት ላይ ግን መምህር የሆነ ሰው ግን ሰማይ እውቅና የሰጠው መምህር ነው። እና እግዚአብሔር እውቅና ሰጥቶ የህይወት መመሪያ በሰጠው እስራኤል በሚባል ህዝብ መካከል በተሰጠ ሃይማኖታዊ ስርዓት መምህር የሆነ ሰው ማለት የተለየ ነው። ባለቤቱ እግዚአብሔር የሆነበት ሃይማኖት ውስጥ መምህር የሆነ ሰው ነው። ግን የሚገርመው የፈሪሳዊ ሰው ኢየሱስ ክርስቶስን አያውቀውም። የብሉይ ኪዳንን እውነት ከኢየሱስ መምጣት እውነት ጋር ስላላስታረቀው የእግዚአብሔር ባለቤቱ እግዚአብሔር በሆነ ሃይማኖት ውስጥ ሆኖ እያለ ግን ሲኦል ሊገባ ነበር። ዛሬ እሱ ላይ ነው ላጠፋ የምፈልገው። በህይወታችን ዘመን ሃይማኖት ትልቁን የደህንነት ስራ የሚሰራላችሁን ያህል ደግሞ አታሎ ሲኦል ለማውረድ ደግሞ ምቹ የሆነ የሰይጣን መንገድ ነው። ግልጽ ነው የምለው ነገር ይሄ እውነት ወገኖች፣ ሃይማኖት ካዳናችሁ ይጠቅማችኋል፣ ካላዳናችሁ ግን ከስራችሁበታል። እግዚአብሔር ልጁን ኢየሱስን ወደ ምድር ሲልከው ሃይማኖት ዱፕሊኬት ሊያደርግ አይደለም የመጣው፣ ህይወት ሊሰጥ ነው። አሜን። ኢየሱስ ሲመጣ ብዙ ሃይማኖቶች ነበሩ ምድር ላይ። አንድ ሌላ ሃይማኖት ሊሆን አልመጣም ኢየሱስ። ብዙ ሰዎች እንደዚህ ይላሉ፣ የስቴዲየም በሮች 12 እንደሆኑ ሁሉም በተሰጠው ማዕረግ ትኬት ቆርጦ ሲገባ መሀል ሜዳውን በጋራ ያያል ጨዋታውን ይላሉ። ልክ እንደዚህ ሁሉ ሃይማኖቶች ሁሉ እግዚአብሔር ጋር ያደርሳሉ። አሁን በኮሮና ቫይረስ ችግር ሰው ሁሉ ወደ የእምነቱ ይጸልይ ይባላል። ግን የትኛው እምነት ነው የሚሰማው የሚለው ግን እንደ መጽሐፍ ቅዱስ አብ በስሜ የምትለምኑትን ነገር ስለ እኔ ያደርገዋል ይመልስላችኋል። በስሜ አንዳች ብትለምኑ የተባለውን መንገድ የተከተሉ ሰዎች ናቸው በሀገር ቢጸልዩ ሊሰሙ የሚችሉ። አንዳንዴ ፖስታ የፖስታ ቤቱ የጊዜውን ሌጋል ቴምብር ይሰጣችሁና በዛ ላይ የተለጠፈ ቴምብር ያለበት ፖስታ ነው ወደሚፈለገው አድራሻ የሚደርሰው። ያለዚያ ሌጋል የሆነ ቴምብር የሌለው ፖስታ ቤቱ ትራሽ ያደርገዋል። ወገኖቼ በገብርኤል ስም እግዚአብሔርን ደርሳችሁ ልታድኑት አትችሉም። እግዚአብሔርን በገብርኤል ስም ጸልያችሁ መልስ ልታገኙ አትችሉም። ለዚህ ነው ሁሉን ነገር ከጸለይን በኋላ ይህንን ሁሉ ጸልያለሁ በናዝሬቱ ጌታ በኢየሱስ ስም የምንለው የምንሰማው በዚህ ስም በኩል ስለሆነ ነው። እግዚአብሔር ይመስገን። ስለዛ ልጅ ልናገር እና ያ ሰው ወደ ገብርኤል ለመጸለይ አቅም ሳጣ ያረኩት ነበር ክርስቶስ ኢየሱስን መፈለግ ነበር አለ። ያንን እውነት ተከትሎ ዛሬ የክርስቶስ ተከታይ ሆኗል። እግዚአብሔር ይመስገን። ስለ ኒቆዲሞስ እናነሳ። ኒቆዲሞስ ወደ ኢየሱስ ክርስቶስ መጥቶ ጥያቄ ነው የሚጠይቀው። ፈሪሳዊ ነው። በጣም የሚያስገርመውን ነገር ልንገራችሁ። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገች እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው ይላል። ዋው! ይሄ ትልቅ ሪኮግኒሽን ነው ለኢየሱስ የሰጠው። ይሄ ሰው ተራ ሰው አይደለም ኒቆዲሞስ ልንገራችሁ። ሮማውያን አገሩን መምራት ሲፈልጉ የሚመሩት በገዛ አይሁዳዊ ነው የሚመሩት በአይሁዶች ነው የሚመሩት። ስለዚህ አይሁዳዊ ባለስልጣን ይወስዳሉ፣ እነሱ እንዲመሯቸው ያደርጋሉ። እና ሱፕሪም ኮርት የሚባል አለ፣ 9 ሰዎች ከፕሬዚዳንቱ ጋር አብረው የሚሆኑ እና በጣም ሲሪየስ የሆኑ ሰዎች ናቸው። እና የሚፈርዱም የሃይማኖት ምክርም ትምህርት የሚሰጡ ሰዎች፣ በዛ ሌብል ያሉ የተሾሙ ሰዎች ናቸው። ይሄ ሰው
በስልጣንም ቀላል ሰው አይደለም። ዳኝነትም ሊሰጥ ይችላል፣ ሊያስተምር የሚችል ነው። የብሉይ ኪዳንን እውነት አንብቦ ውስጡ ያስገባ ሰው ነው። ላይብረሪዎች ቢቃጠሉ ከዚህ ሰው አእምሮ ወስዳችሁ ፕሪንት ማድረግ ትችላላችሁ። ለዚህ ነው ኢየሱስ ክርስቶስ ሲያወራው ሙሴ በምድረ በዳ እባብን እንደሰቀለ ይለዋል እንጂ በዘሁልቅ ምዕራፍ 21 ላይ እንደተጻፈ አይለውም። ሰውየውን ማሳነስ ስለሆነ የብሉይ ኪዳንን እውነት አእምሮ ውስጥ ቀብሮ የያዘ በዚህ እውነት ባለጠጋ የሆነ ሰው የዛን እውነት ከኢየሱስ ጋር ካላስታረቀ የዘላለም ሕይወት አያገኝም። እውነት ነው። የሚገርመው ነገር በተለያዩ ቤተ እምነቶች አይታችሁ ከሆነ የብሉይ ኪዳን ስርዓትም አለ ኢየሱስም አለ። የሚገርም ነው። ታቦትንና ኢየሱስን ጎን ለጎን ማስኬድ ይፈልጋሉ ሰዎች። ታቦት ያለ ጊዜ ኢየሱስ በአካል አልነበረም። ያ ኢየሱስ ሲኖር ደግሞ የጥላው ስራ ስለሆነ ጥላው ይወገዳል። ያ ይሄንን ማወቅ ይኖርብናል። እና ሁለቱን ማከሄድ የሚፈልጉ ሰዎች አሉ። ለዚህ ነው ጳውሎስ መተው አንዳንዶች ሰዎች ኦኬ ኢየሱስ መልካም ነው፣ ነገር ግን ግርዘትን ጨምሩበት ሲሏቸው ነው ለገላትያ ሰዎች በጣም ስትሮንግ የሆነ ነገር የሚናገራቸው። ያንን ሁሉ ድል ያንን ሁሉ መንፈሳዊ ቸርነት የተቀበላችሁት በራሳችሁ ጽድቅ ነው ያስገኛችሁት ወይ ወይስ በመንፈስ በሆነ በእምነት ነው ያገኛችሁት ይላቸዋል። ስለዚህ ይሄ ሰው ብሉይ ኪዳንን ከአዲስ ኪዳን ጋር ያላስታረቀ ሰው ነው። አንዳንድ ጊዜ የብሉይ ኪዳንን እውነት አዲስ ኪዳን ውስጥ ስታመጡ በዘመኑ የተከበረና ባያደርገው ሊወገር የሚችል ስርዓት ሆኖ እያለ ወደዚህ ዘመን ስታመጡት ግን ኢሌጋል ነው የሚያደርጋችሁ። ለሙሴ እግዚአብሔር ግርዘትን ሲሰጠው የእግዚአብሔር ሰው ነኝ ብሎ ሲዝናና ልጁን ሳይገርዝ የጠራውን ሙሴ ሊገለው ሲል እግዚአብሔር በልጁ ያለመገረዝ እንዳዘነ ያወቀች ሚስቱ ልጁን ገርዛ ከሞት አዳነችው። የዛን ያህል ሲሪየስ ነው ግርዘት እዛ ጋ። ያ የማይገረዝ ሰው ይወገራል። ወደ አዲስ ኪዳን ስትመጡ ግን ኢሹ ግርዘት አይደለም፣ በክርስቶስ አምኖ የዘላለም ሕይወት ማግኘት ነው። አሜን። ለዚህ ነው ምንም ቲቶ የግሪክ ሰው ቢሆን ደቀ መዛሙርት ይገረዝ ዘንድ ግድ አላሉኝም አለ። ቲቶ ብሉይ ኪዳን ውስጥ ግን ሊገባ የማይችል ሰው ነው። ምናልባት የሚወገር ነው የሚሆነው። ኢሹ ስላልሆነ ግን የቲቶ በክርስቶስ ማመን ነው አስፈላጊ የሆነው። ለዚህ ነው ወገኖቼ የብሉይ ኪዳንን ስርዓት አዲስ ኪዳን ስንመጣ ከጠቀምነው። እውነት ነው የሙሴ ታቦት በዘመኑ ባህር መክፈያ ነበር። እሱን መንካት ያስቀስፍ እንደነበር ኦዛ ያለ ጥንቃቄ ነክቶት እንደተቀሰፈ እናውቃለን። ፍልስጤማውያን ወስደው በእባጭ እንደተመቱ እናውቃለን። ሲመጣም የራሱን ክብር አስመልሶ ወደ ገዛ ቤቱ እግዚአብሔር እንደመለሰው እናያለን። በአዲስ ኪዳን ስንመጣ ግን ያንን እንኳ ብርቅ የሆነውን ታቦት እግዚአብሔር ሲደብቀው ነው የምናየው። እንኳን ሰዎች በራሳቸው ስም ታቦት ቀርጸው ሊከተሉ ቀርቶ። በጣም ሲሪየስ ነገር እኮ ነው። አንዳንድ ጊዜ አንድ ነገር ልንገራቸው፣ መጽሐፍ ቅዱስ ሃይማኖት ውስጥ ትልቁ አደጋው ነገር ሃይማኖቱ የሚሰጣችሁ ስርዓት ባከበራችሁት ቁጥር የእግዚአብሔርን ቃል ትሽራላችሁ። በጣም የሚያስገርመው ነገር ደቀ መዛሙርት ሳይታጠቡ በሉ ብለው መተው ኢየሱስን እንደ ቢግ ዲል ሲያወሩት ምን አለ? በወጋችሁ የእግዚአብሔርን ቃል ትሽራላችሁ አለ። በጣም የሚያስገርም ነገር ነው። ሰዎች የሚመጡ የሚሰጥ አሁን ከድርሳናት ከገድላት የተፈጠሩ ሃይማኖታዊ ስርዓቶች በሰፈራችን አንቱ ሊያስብሉን ይችላሉ። በእግዚአብሔር መንግስት ግን ወንጀለኞች ነን። በጣም ለገብርኤል የሰገድን ጊዜ
የተዋጣለት ሃይማኖት ተብለን በጥሩ ሃይማኖተኝነት የተከበረን እንሆናለን ሰፈራችን ውስጥ። በእግዚአብሔር መንግስት ግን እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው፣ ለእርሱ ብቻ ስገድ የሚለውን ያንን እውነት እንሽራለን። ወገኖቼ ሃይማኖት ሰዎችን የሚያታልላቸው ሲኦል በሚያገባ ስህተት አንቷስ ብሎ ሲኦል ያወርዳቸዋል። እውነቱን ለመናገር መዳን በክርስቶስ እንደሆነ ብዙ የሃይማኖት መሪዎች ያውቃሉ። በክብርና በብዙ ደሞዝ በአንቱታ ጠፍ ንጎ ስለያዛቸው ከዛ አንቱታ ጋር ወደ ሲኦል ይወርዳሉ። እስቲ አንድ ጥያቄ ልጠይቃችሁ። ኦሳማ ቢንላደን ለእኛ ነው እንጂ ወንጀለኛ? አይሁድንና ክርስቲያንን መግደል ጀነት ያገባል ብሎ ለሚያምኑ ሰዎች እኮ ሂሮ ነው። ሃይማኖት ነፍሰ ገዳይን ሂሮ የሚያደርግ ነው። ዛሬ ምርጫ ነው። የእግዚአብሔርን ቃል በመከተል የሰፈራችሁን ወግ ትሽራላችሁ ወይስ በወጋች በሰው በወግ ሰፈር አክባሪነታችሁ ሰማያዊ ፊውቸራችሁን የሚወስነውን እውነት ትሽራላችሁ ወይ? ምርጫ ነው ይሄ። ለዚህ ነው ጳውሎስ ምን አለ? እናንተ ኑፋቄ የምትሉትን ኢየሱስ ክርስቶስን አምናለሁ አለ። አሜን። እንግዲህ ትምህርቱን ኑፋቄ ካሉት የኢየሱስን ትምህርት ጳውሎስን የሚያክል በመገለጥ የዳነን ሰው ምን ይሉታል ማለት ነው? መናፍቅ ይሉታል። አንዳንድ ጊዜ ሰው እሱ መናፍቅ ሆኖ እውነትን የሚከተሉ ሰዎችን መናፍቅ እያለ ይኖራል። አንዳንድ ሰካራሞች እየተንገዳገዱ ልትደግፏቸው ስትሄዱ ሰካራም ይላቸዋል። ወገኖቼ ሰይጣን እውነትን ኑፋቂያስ ብሎ ስህተታችሁን እንደ እውነት እንድትከተሉ አድርጎ እንዳይገላችሁ ዛሬ ይህንን እውነት ልትመረምሩ ይገባል። ተመልከቱ፣ ኦሳማ ቢንላደን ነፍሰ ገዳይ ስለሆነ አይደለም። በነገራችን ላይ ብዙ ሽብርተኞች የፐርሰናሊቲ ችግር የለባቸው። እንኳን ሰውን የሚያክል ነገር ወፍ እንኳን መግደል የማይችል ፐርሰናሊቲ ነው ያላቸው። ነፍሰ ገዳይ ያደረጋቸው መጽሐፋቸው ነው። ያንን ያመኑት እምነት አንድ ሰው የገደለውን ሰው ልብ ከሰውነቱ አውጥቶ እየፎከረ ሃይማኖታዊ ስርዓቱን እንደፈጸመ ይፎክር ነበር። አንድ ለአንድ ጊዜ ዶክመንተሪ ፊልም ላይ የሰውየውን ልብ አውጥቶ ደምዝ እየተንዠቀዠቀ ሃይማኖት እንዲህ ነው የሚያደርገው፣ ነፍሰ ገዳይን ሂሮ የሚያደርግ። ወገኖች ዛሬ ምርጫ ያስፈልገናል። ሃይማኖታዊ ስርዓትን ስንከተል ባለቤቱ እግዚአብሔር መሆኑን እወቁ። የምታደርጉት ጾም፣ ጸሎት፣ የምትሰሩት ስርዓት ባለቤቱ እግዚአብሔር ነው ወይ? አርጉት ብሏል ወይ? አያቴ የነነዌን ጾም የምትጾምባት የአንድ ወር ጾም አላት። እንደውም በሙሉ ቃሉ አታውቀውም። የነይነይ ጾም ገብታብኛለች ትላለች። በጣም የሚያስገርመው ነገር ነነዌ ለሶስት ቀን ጾማ ጸልያ መቅሰፍቷን ያባረረችበትን ጸሎት አያቴ ምን ቤት ናት አሁን የነይነይ ጾም ብላ የምትጾመው? ወገኖቼ የሃይማኖት አደጋው የማያድን ነገር ሲነግራችሁ የሚያድነውን ነገር ማስጣሉ ነው። ሰሞኑን ስለ ኮሮና ቫይረስ ሲነሳ ብዙ ሰው እየተነሱ አታስቡ መድኃኒቱ ተገኝቷል የሚሉ ሰዎች አሉ። ነጭ ሽንኩርት ብሉ፣ አረቂ ጠጡ የሚሉ ሰዎች አሉ። ለምንድን ነው ይሄ ስለ ሶሻል ዲስታንስ የሚያወሩ ሰዎች የሚበሳጩት? ለምንድን ነው የሚበሳጩት? ወገኖቼ አንዳንዴ በማያድኑ ሃይማኖታዊ ስርዓቶች ለምንድን ነው የምንበሳጨው? ለምንድን ነው የምንቆጣው?
መደረግ የሚገባውን ነገር ስለሚያስጥሉ ነው። አረቂውን እየጠጣ ያገኘውን የሚያቅፍ ሰው ከኮሮና ቫይረስ አይድንም። ሽንኩርቱንና ፌጦ ፈጥፍጦ የሚጠጣ ሰው ይኖራል። በተወሰነ ደረጃ ኢሚኒቲውን ሊያግዝ የሚችል ነገር ሊኖረው ይችላል። ይሄንን መናገር አንዲት እህተ የምትባል ሴት አለች፣ ተነስታ የምን ጭቅጭቅ ነው ውጣና ተቃቀፍ ትላለች። ወገኖች፣ ከዚህ በፊት ብዙ የሳተችው ነገር ቢኖርም እዚህ ጋር ሲሪየስ ነው። መንግስትም በሲሪየስ ነው የሚያየው። እሷን ፎሎ የሚያደርጉ ሰዎች ነገ ሶሻል ዲስታንስን ሉዝ ሊያደርጉ ነው፣ ማስክ ሊያወልቁ ነው። ወገኖቼ፣ ለምንድን ነው የሚያበሳጨው? በቀደም ኢትዮጵያ መድኃኒቱን መሞከር ፈልገናል ምናምን ስትል ሰው ሁሉ ተንጫጫ። እሰየው ኢትዮጵያ ሞከረች ነው መባል ያለበት። ግን ለምን ተንጫጩ ሰዎች? መድኃኒቱ ተገኘ ብሎ መንግስት ያዘዘውን ትዕዛዝ ሰዎች እንዳይጥሉ ነው። የሃይማኖት አደጋው ይሄ ነው። ያድነኛል ብለህ ስታምን አንድን ነገር ማመን ያለብህን ነገር ትጥላለህ። መጽሐፍ ቅዱስ ጳውሎስ የእግዚአብሔርን ጸጋ አልጥልም አለ። ለምሳሌ ይህን ሴልፎን የያዝኩበት እጄ ሌላ ነገር እንዲያዝ ቢጠየቅ አስቀምጬ ነው ሌላውን የምቀበለው። ጳውሎስ እጁ ይዞት የነበረው የሃይማኖት ስርዓት ነበረው። በደማስቆ ብርሃን ግን ኢየሱስ ሲገለጥለት ያንን አስቀመጠና ያንን እምነት ያዘ። አሜን፣ ሃሌሉያ። ሌላ ጊዜ መጡና አይ የሚያድነው ይሄን ነው ሲሉት የእግዚአብሔርን ጸጋ አልጥልም አለ። አሜን። የማያድን ነገር ጥለን የሚያድን ነገር ያዝንበትን እጅ ማንም በትምህርቱ ፈልቅቆ ሊያስጥለኝ አይችልም። ፍጻሜን የሚያሳምር እውነት እጄ ውስጥ ገብቷል። አሜን። ያንን ልጥል አልችልም። ሃሌሉያ። ወገኖቼ፣ ዛሬ በሃይማኖቶች ላይ ተናደን ይሄንን እውነት ብንናገር አክብረናችሁ ነው እንጂ ሃይማኖትን ለማጣጣል አይደለም። በተቻለን መጠን ኦፌንድ እንዳትሆኑ ጥንቃቄ አድርገን እንሰብካችኋለን እንጂ ዝም አንላችሁም። በእርግጥ ለጊዜው ትናደዱብናላችሁ። ስትድኑና ይህንኑ ህይወት ስታውቁ ግን ስድብ ትታችሁ ታመሰግኑናላችሁ። ለዚህ ነው ጳውሎስ ያቆሰለው ፖሊስ በመጠረቂያ አስሮ ካስቀመጠው በኋላ ህይወት ሲገለጥለት ቁስሉን አጠበ ይላል። ወገኖቼ፣ እውነት የነገራችሁን ሰው ዛሬ በቴክስት ልትደበድቡ ትችላላችሁ፣ ልታቆስሉ ትችላላችሁ። እውነት ሲገባችሁ ግን ባለውለታችሁ እንደሆነ ታውቃላችሁ። እግዚአብሔር የተመሰገነ ይሁን። ይህን ነው ከመግቢያው ላይ ላስገባችሁ የምፈልገው። ዛሬ ሃይማኖታዊ ስርዓት ባለቤቱ እግዚአብሔር ካልሆነ እግዚአብሔር ያልሰጠውን ስርዓት እያደረግን ሳይኮሎጂካሊ ክርስቲያን ነኝ ብለን ግን ሲኦል እንገባለን። ወገኖቼ፣ ሰይጣን ሰዎችን ተረጋግቶ እንዲረግጥና በባርነት እንዲያቆያቸው ትልቁን ሚና የሚጫወተው ሃይማኖት ነው። ወገኖች፣ ዛሬ መልእክታቸው ኢየሱስ ያልሆኑ ሰዎች ሊቃውንትና መምህራን ተብለው ይኖራሉ። የወጎቻቸው መምህራን እንጂ የእግዚአብሔር መንግስት እውነት መምህራን አይደሉም። በእርግጥ የአካባቢያቸው የተፈጠረው ሃይማኖት የሚያስተምረውን ትምህርት በአንደበተ ርቱዕነት ያስተምራሉ። እኔ ብዙ ማደንቃቸው የማንንቃቸው የሚነግሩትን ስህተት እንኳ አፍ አስከፍተው የሚያስተምሩ አንደበተ ርቱዕ አስተማሪዎች አሉ። ነገር ግን እነሱ በሰይጣን የተሰረቁና አንደበተ ርቱዕነትን የሰጣቸውን እግዚአብሔርን ማገልገል ያቆሙ ሰዎች ናቸው። ወገኖቼ፣ አንድ ላፕቶፕ ሰው ቢሰርቀው የተጫነው ሶፍትዌር ሁሉ የሌባው እንደሚሆን ሰዎች አንደበተ ርቱዕነት የንግግር ችሎታቸውን ሰይጣን ወስዶ የመላእክ ሰባኪ አድርጓቸዋል። የሰማዕታት ሰባኪ አድርጓቸዋል። ወገኖች፣ እውነተኛ መምህር ትምህርቱ ኢየሱስ ነው። ትምህርቱ ገብርኤል አይደለም። ትምህርቱ ሚካኤል አይደለም።
ትምርቱ የኢየሱስ እናት ማርያም አይደለችም መጽሐፍ ቅዱስ 66 እንደሆነ እኛ እናምናለን 66 ግን መልእክት የለውም መልእክቱ አንድ ነው እርሱም ኢየሱስ ክርስቶስ አሜን አሜን ብሉይ ኪዳን ስለመምጣቱ ተናገረ አዲስ ኪዳን መጥቶ ደርሶ አሸንፎ እንደሄደ ተናገረ አሜን እውነተኛ መምህር መልእክቱ ትምህርቱ ኢየሱስ ነው መጽሐፍ ቅዱስ ለዚህ ነው ጳውሎስ ከዳነ በኋላ ለዚህ ወንጌል ተለየ ብሎ ስለራሱ ሲናገር ይህም ወንጌል ይላል በስጋ ከዳዊት ዘር ስለሆነው እንደ ቅድስና መንፈስ በኃይል የእግዚአብሔር ልጅ ሆኖ በትንሣኤ ስለተገለጠው ነው ይላል አሜን ወገኖቼ መልእክታችን ይሄ ነው ይህም ወንጌል ሰበካ ወንጌል የወንጌል አስተማሪ የሚባሉ መልእክታቸው ግን ኢየሱስ ያልሆነ መምህራን አገሩን መልቶታል እነሱ ቢገባቸውም ባይገባቸውም የሰይጣን ሰራተኞች ናቸው ወገኖቼ ዛሬ የሚያድነውን ኢየሱስ ክርስቶስን ዛሬ የሃይማኖት መሪዎች እውነት ባይኖራቸው ተከታዮቻቸውን ሁሉ ይዘው ይጠፋሉ ይሄ ፈሪሳዊ ሰው ከኢየሱስ ጋር ማውራት ሲጀምር ኢየሱስ ልብሱ አላስደነገጠውም ዘርፋፋ ልብሱ አንቱታውን አላታለለውም ለርሶማ እንዴት ይናገራል አላለውም ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው አባ እርሶም እኮ ነው ምለውት ዳግም ይወለዱ በጣም አስገራሚ ነገር ነው ዛሬ ስለ ሃይማኖት ስናወራ ይሄንን ማወቅ ይኖርብናል ፈሪሳውያን እንኳን ኢየሱስን መልእክት ሊያረጉ መቼ እንደሚሰቅሉት የሚማከሩ ሰዎች ናቸው መልእክቱን ከሚሰቅሉ ሰዎች መልእክት ምን ልናገኝ እንችላለን መልእክቱን ከተጣሉ ሰዎች ያ ሚገርም ነው ወገኖቼ ዛሬ ስለ ሃይማኖት አልነግራችሁም ድርጅት አይሰበክም ወገኖቼ ሃይማኖት መልእክት ሊሆን አይችልም ካቶሊክነት መልእክት ሊሆን አይችልም ፕሮቴስታንትነት መልእክት ሊሆን አይችልም ኦርቶዶክስነት መልእክት ሊሆን አይችልም ሰዎች ኦርቶዶክስ የሚለውን ነገር መስበክ ይፈልጋሉ አይሰበክም እውነት ነው ፕሮቴስታንትነት ጴንጤነት አይሰበክም የሚሰበከው ኢየሱስ ነው አሜን ወገኖቼ ድርጅት አይደለም ሰብካችሁ የኔ ሃይማኖት ይሻላል አይደለም ማለት የሚሻለው ኢየሱስ ነው ነው ማለት አሜን ወገኖቼ ዛሬ ኢየሱስ የጴንጤዎች መስሏችሁ ፊታችሁ ቲማቲም እስከሚመስል ድረስ ስለ ኢየሱስ ሲነገር የምትበሳጩ ሰዎች ኢየሱስ የጴንጤዎች አይደለም ለዓለም ሁሉ ለጋራ የተሰጠንን ኢየሱስን ብልጦቹ ወሰዱና ተጠቀሙበት በህይወታቸው ሲያዩት ደግሞ የነሱ ብቻ መሰሏቸውና የነሱ አስመስለው ሰበኳችሁ አትፈረዱባቸው ለኔ ብቻ ያደላ መስሎኝ በኖፖ በሞኖፖል የኔ ብቻ አምላክ በሚመስለኝ ሁኔታ ስለ ኢየሱስ ብናገር የኔ ነው ማለት አይደለም የጋራ ነበርን እኔ አመንኩበትና የኔ ብቻ አባት እስኪመስለኝ ድረስ ተጠቀምኩበት ያ ጴንጤዎች ኢየሱስ የነሱ እስኪመስል ድረስ ከሰበኳችሁ የነሱ ስለሆነ አይደለም ከናንተ ይልቅ ተጠቅመውበት የነሱ ብቻ እስኪመስላቸው ድረስ በሱ ተጠቃሚ ስለሆኑ ነው ይሄን እውነት መስበክ የጀመሩት ሃሌሉያ እንጂ ኢየሱስ የጴንጤዎች አይደለም አትበሳጭበት ብዙ ሰዎች ሲወል ከወረዱ በኋላ እኔ በዚህ መልኩ መቻውቀው ስሙ ሲነሳ ላንድ የሃይማኖት ድርጅት ወርውሬ ስለሰጠውት ይሄን ያልቁም ነገር አልመሰለኝም ኢየሱስ የጴንጤዎች አይደለም አትናደዱ ያ ታንክ ዩ አንዳንድ ጊዜ የኛ ኢየሱስ የካንሰር በሽታ ፈወሰ ቢባል ከታች ቴክስቱ የሰደብ ማአት እንዴ በኢየሱስ ለምን ትበሳጫለህ በጴንጤ ተበሳጭ ብትፈልግ ያ ላንተ መጥቶ በተዋረደ የሰው ልጆችን በመስቀል ሞቶ እዳቸውን በከፈለ በኢየሱስማ አትበሳጭ ጌታዬ ተጓራን ሚለጥ ብዙ ጴንጤ ሊኖር ይችላል ኢየሱስ ግን አበሳጭ አይደለም ህይወት ነው አሜን ይሰገድለት አሜን
ወገኖቼ ኢየሱስ ይህንን እውነት መንገር ፈልጋለሁ። ይህንን የከበረ እውነት እወቁና አምልጡ። ስሜ ባረክ ቅዱስ ይህንን እውነት ነው የሚነግራቸው። ጳውሎስ ልክ አይኖቹ ሲበሩ ምን አለ? ለአባቶች ወግ ከመጠን ይልቅ ቀና ነበር አለ። ወግንና ወንጌል ለዩ። ዛሬ የምትንተከተኩበት ነገር ወግ ብቻ ቢሆንስ? ወግና ወንጌልን እንለይ። ይህንን እውነት ነው ልነግራችሁ የምፈልገው። መጽሐፍ ቅዱስ ለሕዝብ ሁሉ የሚሆን የምስራች ዛሬ በዳዊት ከተማ መድኃኒት ጌታ ክርስቶስ ተወልዶላችኋል ይላል። ሃሌሉያ ወገኖቼ፣ ኢየሱስ የተወሰነ ሰው ተከትሎት የተወሰነ ሰው የሚተወው አይደለም። ሀብታምን፣ የተማረን፣ ደሃን፣ የሰው ዘርን ሁሉ ወስዶ ሲኦል የሚያወርድ ኃጢአት በሰው ሁሉ ውስጥ ከሆነ ያንን ኃጢአት የሚነቅለው ኢየሱስ እሱ ሊሆንለት ይገባል። አሜን። አንድ ጊዜ በአንድ በማገለግልበት ቤተ ክርስቲያን ውስጥ አንዲት በጣም አክራሪ የሆነች አማኝ መጣች። በእምነቷ እና ስልጠና የምትሰጥ ነች። ጴንጤዎች የሚጠይቁትን ጥያቄ መልስ ትሬን እያደረገች ለጭቅጭቅ የምትልቅ ሴት ነበረች። የአንድ የዩኒቨርሲቲ ሌክቸረር የነበረች ልጅ በአንድ አጋጣሚ መጣችና ኢየሱስ ክርስቶስ ለካም ለእሷ እንደሚያስፈልጋት ሲገባት በክርስቶስ አምና ዳነች። እና አንድ ሰው ምናላት፣ አንቺን ጎንደሬዋን፣ አንቺን አክራሪዋን የማረከውንማ ፓስተር መጥቼ ማየት አለብኝ ብሎ ፈን ሊያደርግ በእኔ መጣ። እና ጅንን ብሎ ተቀምጦ ይህማ እንዲህ ሲናገር ነው የማረከሽ ብሎ ሊያየኝ ነው የመጣው። ይህንን መልእክት ተናገሩ፣ ለህዝብ ሁሉ የሚሆን የምስራች። አሜን። ሰካራሞችና ማጅራት መቼዎች ድነውበት ህይወታቸውን የሚያስተካክሉበት ብቻ ሳይሆን ጨዋ ኃጢአተኞች፣ ስነ ስርዓት ያላቸው ኃጢአተኞች። አንዳንዱ ሰው የኃጢአት ኔቸር ይዞ ስነ ስርዓት ያለው ሊሆን ይችላል፣ ግን ሲኦል ይገባል። ኦሪጂናል ሲን በሱ ዘንድ ስላለ በክርስቶስ ካልጸደቀ ሰፈሩ አንቱ ያለው ታማኝ የድር መሪ የሆነ ሰው ሰዎች ገንዘብ እየወሰዱ የሚያስቀምጡበት በሰዓቱ የሚመልስ ነገር ግን በአዳም ውድቀት ግን ኃጢአተኛ የሆነ ባለ ስነ ስርዓት ኃጢአተኛ። አንድ ሰው ምናለኝ፣ እግዚአብሔር ይስጣለኝ፣ እንዴት እንደዳንኩ በመልእክት ልንገርህ አልከኝ። ጨዋ ኃጢአተኛ ነህ ብለህ ነግረህኝ ነው የዳንኩት። ሰፈር ሁሉ የሚያደንቀኝ ስነ ስርዓት ያለኝ ሰው ስለነበር አትሊስት መንግስተ ሰማይ ባህሪ አይነሳኝም ብዬ ነበር አለ። ምንም ጨዋ ብትሆን ስነ ስርዓት ቢኖርህን በክርስቶስ ድነህ ዳግም ካልተወለድክ ሲኦል የምትገባ ጨዋ ኃጢአተኛ ነህ ብለህ አዌር አረከኝ። የኔን ጽድቅ ትቼ የክርስቶስን ጽድቅ አግኝቼ በህይወት እኖራለሁ አለ። አሜን። ወገኖቼ ኃጢአታችን የጠየቀው ሞትን እንጂ ጨዋነትን አይደለም። ለማኝን ሰብስቦ መመገብ አይደለም። ይሄ ጥሩ ነገር ነው አርጉት እናርገው። የኃጢአት ደሞዙ ምንድን ነው? ሞት። ሞት። የሞት ዕዳ ከሞት ባነሰ ሁኔታ አይከፈልም። ወገኖቼ የ1000 ዶላር ዕዳ ቢኖርባችሁ በ1000 ዶላር እንደሚከፈል የኃጢአት ዕዳ የሚከፈለው በክርስቶስ ሞት ነው። ወገኖቼ አሜን። ከዚህ ተነስቼ ዳላስ ኤርፖርት አለ፣ እዚህ ዋሽንግተን ዳላስ፣ ወደዛ ሲሄድ ቶል አለ። በሱ ስትሄዱ ከሩቅ ኤግዛክት ቼንጁን ያስቀምጥላችኋል እና ሳንቲም ትጨምሩና ከረጢት ላይ ተወረውራላችሁ። 2.50 ከሆነ በ2 ብር አረንጓዴ አይበራም። በ2 ብር ከ25 አይሞላም። በ2 ብር ከ45 አይሞላም። አንድ ጊዜ የመኪናዬን ሳንቲም ፈልጌ እጨምራለሁ፣ አይሞላም፣ እጨምረው፣ አልሞላም። መጨረሻ ላይ ኤግዛክት ቼንጁን ስጨምር አረንጓዴ በራልኝ፣ አለፍኩ። ወገኖቼ የኃጢአት ኤግዛክት ቼንጁ ሞት ነው። የኃጢአታችን ኤግዛክት ቼንጁ የኢየሱስ ነፍስ ነው። አሜን።
ከዛ ባነሰ ክፍያ መጽደቅ አንችልም። በጣም የተመሰገኑ የተከበሩ ማዘር ትሬዛ በክርስቶስ እንደሚያምኑ ሰዎች ነግረውኛል። ታሪኩን የሚያውቁ ሰዎች ማዘር ትሬዛ በክርስቶስ ባያምኑ ኖሮ የገነነ ቸርነታቸውን ይዘው ሲኦል ይወርዱ ነበር። ኤግዛክት ቸንጁ ለህፃናት የሚያደርጉት በጎ ነገር ሳይሆን ሞት ስለነበር ያንን ሁሉ በጎ ነገር አርገው የምድርን ድሆች ሁሉ መግበው ልክ ሳንቲም ሰብስቤ ከረጢት ውስጥ ስሞላ ኤግዛክት ቸንጁ ስላልሞላ አረንጓዴ እንዳልበራልኝ በማዘር ትሬዛ ከኢየሱስ ውጭ በሆነ በጎነታቸው ኤግዛክት ቸንጁ ስለማይወራረድ ማዘር ትሬዛም እንኳ ወደ ሲኦል ሊወርዱ ይችላሉ። ደግና መልካምነታችሁ አዘናግቷችሁ እግዚአብሔር መንግስተ ሰማይ አይነቅጠኝም በሚችለው ሁኔታ ለሰው በጎ አረጋለሁ እኔ ማንንም አልተጣላሁም ብትሉ ወገኖቼ በኃጢአተኝነታችሁ ተፈጥሯችሁ ወደ ሲኦል ልትወርዱ ትችላላችሁ። እና ያቺ ሴት ወደ ጌታ መጣች። ያ ሰው እሷን እንዴት ማረካት ይችን ጎንደሬዋን ምን አይነት ፓስተር ነው ብሎ ሊሰማ መጣ። በኋላ ምናልኩኝ ለህዝብ ሁሉ የሚሆን የምስራች ዛሬ በዳዊት ከተማ መድኃኒት ተወልዷል። ኢየሱስ የምስራች ማይሆንለት ሰው በኢየሱስ የሚነቀልለትን ነገር ያላወቀ ሰው ነው። ወገኖቼ የኤችአይቪ ምርመራ ያላደረገና ቫይረሱ በውስጡ የሚኖር ሰው ያንን ባያቅና የኤችአይቪ መድኃኒት ቢመረት ሴሌብሬት የሚያደርጉት በሽታቸውን ያወቁ ናቸው። ስሜ ይባረክ። ለዛ ሰው የምስራች የሚሆነው መቼ ነው? ማንነቱን ባወቀ ጊዜ ነው። ወገኖቼ ኢየሱስ የምስራች የማይሆንለት የተለየ ሰው የለም። የምስራች ተብሎ ለዱር አራዊት አይሰበክም። ለአንበሳ ኢየሱስ ወንጌሉ አይደለም፣ ለሰው ዘር ግን ኢየሱስ የምስራች። አሜን አሜን አሜን። ልቀኸውና ሳትፈልገው ካለ የሚነቅልልህን ነገር ስላላወቅ የተውከው እንጂ ለአንተ የምስራች አይደለም ብለህ ልትል አትችልም። መጽሐፍ ቅዱስ የሚነግረን ለህዝብ ሁሉ የሚሆን የምስራች ዛሬ በዳዊት ከተማ ለህዝብ ሁሉ ከተባለ ህዝብ ሁሉ ውስጥ ሚሊዮነሮች አሉበት። ህዝብ ሁሉ ውስጥ ሊቃውንት አሉ፣ ሳይንቲስቶች አሉ። መንፈስ ቅዱስ ይባረክ። ህዝብ ውስጥ ወገኖች ድሆች እዛ ውስጥ አሉ። በየትኛውም የኑሮ ደረጃ ለሚኖር ሰው የዘላለም ህይወት የሚሰጠው ጌታ ያስፈልጋችኋል። አሜን። ሁሉ ጊዜ ነው የምናገረው እና በጣም የሚገርመው ያንን ለማለት መጣና በፓስተሩ ሙድ ሊይዝ የመጣ ሰው እንዴ ጓደኛዬን ጎንደሬዋን አክራሪዋን የማረካት ሰውዬ ጋር ፈን ላረግ መጥቼ የሰማሁት ወንጌል ለእኔም ያስፈልጋል ብሎ ስለገባው እስቲ ጌታን የምትቀበሉ ብዬ በዛ ጉባኤ ስጠራ እጁን አነሳ። ሃሌሉያ። አንዳንዶቻችሁ ይሄ ግራ ያጋባችኋል። እኔ የጴንጤዎች ነገር የማይገባኝ ይሄ ጌታን መቀበል ምናምን። ወገኖች መጽሐፍ ቅዱሳዊ ነው። ጴንጤዎች የፈለሰፉት ነገር አይደለም። ዮሐንስ ስለ ኢየሱስ አምላክነት፣ ፍጹም ሰውነት፣ የፍጥረታት ሁሉ ገዥ እንደሆነ በዲቴል ከተናገረ በኋላ ያንን እውነት በዲቴል ዘርዝሮ ምን አለ? ለተቀበሉት ሁሉ ግን አለ ማን ብለው መቀበል እንዳለባቸው ዲቴሉን ተናግሯል። አምላክም ሰውም ብለው ከዘላለም ዘመናት በፊት የነበረ በቤተልሔም ሰው ሆኖ ተወለደ ብለው በዚህ ዕውቀት ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ሃሌሉያ። መጽሐፍ ቅዱሳዊ ነው። አሜን ወገኖቼ። አሜን። እግዚአብሔርን በሉዓላዊነቱ ማንም ቮት አድርጎ ገዣ ያረገውም ከቦት ውጭ በሆነ ዘላለማዊ ክብር ዓለምን ሁሉ ያስተዳደረ ይኖራል። ቦት ማረገው እኔ ልብ ላለ ወንበር ነው። አሜን አሜን። ለገዥነቱ ማንም ቦታ ያረግለትም አለ ስላል ነው አይኖርም። ማንም ባያምነው እርሱ የታመነ ሆኖ ይኖራል። ራሱን ሊክድ አይችልም። አሜን ወገኖቼ። እዚህ ፔጅ ላይ የለህም ብትሉኝ እናንተ ካዱ እንጂ አዎ የለሁም ልል አልችልም። አለዋ።
እግዚአብሔር ህልናውና ገዥነቱን ከካዱት ሰዎች ጋር ተባብሮ ራሱን ሊክድ አይችልም። ሰው ሁሉ ምስክር ባይሆንለት ለራሱ ራሱ ምስክር ይሆናል። ሃሌሉያ። ማንም ባያምነው የታመነው ሆኖ ይኖራል። አሜን። ራሱን ሊክድ አይችልም። ወገኖቼ በሰዎች ስምምነት ከፍ የሚደረግ ጌታ አይደለም። እሱ ሳናምነው የታመነ ሆኖ ይኖራል። እርሱ የዘላለም ህይወት የሚሰጥ የዘላለም ጌታ። ሃሌሉያ ሃሌሉያ ሃሌሉያ። አለ በለውና በህይወት ኖር። ሰይጣን የሥራ ልምዱን አሳድጎ አሁን እግዚአብሔርን እንደ አተም እንድናስበው አርጎናል። የሆነ ኃይል እንድንል ለአዳምና ሔዋን መኖሩን እውቅና ሰጥቶ ነው የሚለው ውሸት እንደሆነና ፍሬውን እንዲበሉ ያደረጋቸው። ወገኖቼ ልንገራችሁ፣ ሰይጣን አንዳንድ የሳይንስ ፍልስፍናዎች ባለቤታቸው ሰይጣን ሊሆን ይችላል። እግዚአብሔር የለም የሚል ፍልስፍና ሰይጣን ተረጋግቶ የካደውን ህዝብ እንዲረግጥ የፈጠረው ፍልስፍና ነው። ሰይጣን ኢንተርቪው ብታረጉት ማንን ነው ሳትሰጋ የምትገዛው ብትሉት የለህም ያለውን፣ እኔን ከእሱ አስፈንጥሮ የሚጥለውን አስጥሎ ደግሞ በእኔ ራስ ላይ እንዲገዛ የሚያደርገውን ጌታ የካደውን ሰው ተረጋግቼ ባሪያ አድርጌው እኖራለሁ ይላል። ወገኖቼ እኔ አለህ ብቻ አይደለም ለዘላለም ይኖራል የህይወት ገዢ ነው ብዬ በማመኔ በእርሱ በሰይጣን ላይ ገዢ ነኝ እኔ። ሃሌሉያ ወገኖቼ። የተማረን ድንገት ደርሶ የሚያሳብድ መንፈስ እኛ ሰፈር ይረገጣል። ድንገት ተነስቶ ጨርቅ የሚያስጥለውን መንፈስ እኛ እንረግጠዋለን። ምክንያቱም ሰይጣንን በሚያስረግጠው ጌታ እውቀት ስለዳንን። ሃሌሉያ ኢየሱስ ይባረክ። አንዲት ሴት ወደ ቤተ ክርስቲያናችን መጣች እና የፍልስፍና ተማሪ ነች። ፍልስፍና ምንም እግዚአብሔርን ባያስክድ አንዳንድ ሰዎች በዛ ተሰናክለው እግዚአብሔር የለም ማለት ይፈልጋሉ። እና ጓደኛዋ መጣችና እንዲያው የምትሰማቸው አይመስለኝም እኔም ቸርች ሲሄድ እንኳ ጊዜሽን ወስታ ታርጊ ትንቀኛለች አለች። እና እስቲ ላምጣላችሁና ሞክሯት አለች። እና ፓስተሩ ቁጭ ብሎ ሲያወራት እሷ የበላይ ነች። አንድ ጊዜውን ዌስት ያደረገ አላዋቂ ፓስተር የምታወራን ይመስላል። ከዛ ስታወራው ከምትሰማቸው ፍልስፍናዎች ይልቅ የተዋዛና ህይወት ያለበት ነገር እንደሆነ ትንሽ ፍንጭ ተሰማት። ኦ ደግሜ ሰማሃለው፣ ተራ ነገር አይደለም፣ የሆነ ነገር አላይ ላለው የምታወራው ነገር ደግሜ ሰማሃለው ብላ መጣ ሰማቸው። ከዛ ከሰማችሁ በኋላ እንደዚህ አለችው፣ እንግዲያውስ ዛሬ ይህንን ጌታ እቀበላለሁ። በጣም ሲሪየስ የሆነ ማይግሬን አለብኝ። ፌንት አድርጌ ወድቄ ስችል ባሌ ይወስደኛል፣ ያለዚህ አምቡላንስ ወስዶ ነው የሚወስደኝ እና ትጸልይልኝ አለችኝ አለ። በኋላ ጸለይላት፣ ዳነች። ከዛ ኢየሱስን በህይወቷ ሾማ የለህም ያለችውን ጌታ ማንገስ ስትጀምር አሜን፣ እሱ በመንገሱ የሚነቀል ነገር ሁሉ ከህይወቷ ተነቀለ። አሜን። ለዚህ ነው ሰዎች ወደ ቤተ ክርስቲያን መጥተው ወንጌል ለመስማት ሲፈቅዱ ውስጣቸው ነግሶ የነበረ መንፈስ ዋይ ብሎ ይጮሃል። ምክንያቱም ብርሃን ሲመጣ ጨለማ ቦታ እንደሚለቅ፣ ብርሃንን መካድ ማለት የቤታችሁን የመብራት ስዊች ኦፍ ስታደርጉ ጨለማ ቦታውን እንደሚይዝ፣ ጌታን መቀበል ማለት በጨለመው ህይወታችን ላይ ብርሃን ማብራት ነው። አሜን። ለስዊቻችሁ ኦፍ ማድረጋችሁ ጨለማ እንዲነግስ እንደምታደርጉ፣ ጌታ የህይወቴ ንጉስ ነው ስትሉ ይገዛችሁ የነበረውን ሽሮ አሜን ጨዋ አምላክ በውስጣችሁ ይነግሳል። አሜን። እና ይቺ ሴት የለህም ስትለው ቆየች። ከዛ ከሚገርም አይነት ህመም ተፈወሰችበት። ቅርበቱን አየች። በስንተኛው ጊዜ አረገዘችና ወደ ሆስፒታል ለመውለድ ሄደች። ሐኪሞች አስደንጋጭ ነገር ነገሯት። አንቺም ልጅሽም ችግር ስላለባችሁ ልጅሽን እዚህ በሆነ ማሞቂያ እናስቀምጠዋለን፣ ተስፋ የለውም ይጃሏትና አራስ ቤት ልጅ ትታ እያለቀሰች ወደ ቤቷ መጣች።
ግን ደስ የሚለው ነገር ምን አለቻቸው? አታስቡ አለች። እኔም ልጄም አለበት የምትሉት ነገር አይኖርበትም፣ ጌታ ይነቅለዋል አለች። እና እግዚአብሔር የፍጥረታት ገዢ አይደለህም፣ የሆነ ፍልስፍናዋ የለህም ያለውን ጌታ አሁን ከፍጥረት ገዢ ውቅና አልፋ የእሷ ቤትና የጤናዋ ጌታ እንደሆነ አመነች። በስንተኛው ሳምንት ጠሯትና እንዳልሽው ነው አንቺም ልጅሽም አደጋ ገጥሟችኋል ካልናችሁ በሽታ ነፃ ናችሁ፣ ልጅሽን ይዘሽ ሂጂ አሏት። ወገኖቼ የለህም ያልገው ጌታ ከመኖር አልፎ የፍጥረት ሁሉ ገዥ ነው። ከዛ አልፎ ደግሞ የእኛንና የዘመዶቻችንን ህይወት የሚመራ የቅርብ አምላክ ነው። አሜን። ተንበርክከን ጸልየን ጠይቀ ነው በመልስ የሚባርክ አምላክ። ሃሌሉያ። ኤልያስ ባህሩን ሲመታው ኤልሳ የኤልያስ አምላክ ወዴት ነህ ሲለው ወዲህ ነኝ አይደለም ያለው፣ በመክፈል ነው መኖሩን ያረጋገጠው። አሜን። ወዴት ነህ ብለህ ስንጮህ በመልስ አቤት የሚል አምላክ አለ። አሜን። ሰምቶ በእሳት የሚመልስ። አሜን። በዚህ ዘመን ያገኛችሁኝ ሰምቶ የሚመልስ ጌታ ስለተከተልኩ እንጂ ገና ድሮ ሞቼ መቃብሬ በአገሬ ይኖር ነበር። የሚሰማ የሚመልስ ሕያው አምላክ ከተል ዛሬም በህይወት ኖራለሁ። አሜን። ወገኖቼ ያ በእኔ ሊቀልድ የመጣ ሰውዬ የሰማውን ወንጌል ሲሰማ ለህዝብ ሁሉ የሚሆን የምስራች ዛሬ በዳዊት ከተማ መድኃኒት ተወልዶላችኋል። ወገኖቼ ለሀገር የተወለደ አንድ ብቻ ኢየሱስ ብቻ ነው። ልጆች ይወለዳሉ፣ በተወሰነ ሰከንድ ብዙ ልጆች እየተወለዱ ነው። አንዱም ልጅ ግን ለሀገር አይወለድም፣ ለትውልድ አይወለድም። በዓላማ ለእኔና ለእናንተ የተወለደ ለእኔና ለእናንተ የኖረ ለእኔና ለእናንተ የሞተ ለእኔና ለእናንተ የተነሳ ህይወትን ሰጥቶ በአብ ቀኝ የተቀመጠ መወለዱ መኖሩ መሞት መነሳቱ ከእያንዳንዳችን ህይወት ጋር የተቆራኘ ስራ የሰራ አሜን ኢየሱስ ነው። አሜን። ውዴ ኢየሱስ ይባረክ። ለምሳሌ ኤርሚ አንተ ልጅ ስትወልድ የተወለዱ ልጆች ለጥቂት ሰዎች ነው የምስራች የሚሆኑት፣ ለእናት፣ ለቤተሰብ፣ ለሚስት ወላጆች፣ ለሚወዱ ጓደኞች ሊሆን ይችላል። ሆስፒታል ሲመጡ እንደዚህ ይላሉ ሰዎች፣ ኤርሚ ልጅ ወልዷል እንሂድ እንኳን ደስ ያለ እንጂ ኤርሚ ልጅ ወለደልኝ የሚል ሰው የለም። የለም። ወገኖቼ መልአኩ ግን የኛ እንዲሆን አርጎ ሲያስቀምጠው ህፃን ተወልዶላችኋል። አሜን። ፊውቸራችሁን ሊያስተካክል ተወልዷል። አሜን። ዘላለማችሁን ሊያሳምር ተወልዷል። አሜን። መድኃኒት ተወልዶላችኋል። ኢየሱስ ጌታ ኢየሱስ መሐንዲስ ሊሆን አልተወለደም። እውነት ነው። ከእንጀራ አባቱ ጋር ማለት ከዮሐንስ ጋር የእንጨት ስራ አብሮ ይሰራ ነበር። ወገኖቼ እንጨት ሰሪ ሊሆን አልተወለደም። አብራሪ ሊሆን አልተወለደም። በዓላማ ስለ እኔ የተወለደ፣ ስለ እኔ ሞተ፣ ስለ እኔ የተነሳ፣ በአብ ቀኝ የተቀመጠ። አሜን። ወገኖቼ ያ ሰው እጁን አንስቶ ሊቀልድብኝ መጥቶ በክርስቶስ አመረ። የእኔ ወንድም ተምረ ሊሆን ይችላል፣ እውቀትህን አልንቅም እና ቴንኪው በህክምና እውቀት ብዙ ሰዎችን የምታድኑ እውቀታችሁ ጤና የሚመልስ ሰዎች አከብራችኋለሁ፣ ሪስፔክት አረጋለሁ። ነገር ግን ልንገራችሁ፣ በዚህ ዓለም ሊቃውንት ሆናችሁ በዘላለም እውቀት ግን መሀይም አትሆኑ። ኢየሱስ ኢየሱስ ኢየሱስ። አንድ ሰው በሀገሩ ሳይንቲስት ወይም የተከበረ የሆነ ሰው ቱር የሆነ ሀገር ሊጎበኝ ይሄድና ቱር ሲያደርግ ጋይድ የሚያደርገው አገሩን የሚያስጎበኘው ሰው እንዲሁ ዝም ብሎ በተሰባበረ እንግሊዝኛ ጋይድ የሚያደርግ የአገሩ ገበሬ ነው እና የሚዞረው በታንኳ ነው እና ይሄ ያገኘው ሰው ፈርምልኝ የሚባል የተከበረ ሳይንቲስት ጭር ባለ ቦታ ስሙን የሚያደንቅ ሰው የለም እና በቃ ክብሩን ለማስታወስ ስለፈለገ እሱ የላቀበትን የሳይንስ የኬሚስትሪ ቀመር ይጠይቀዋል። ይህንን ገበሬ ይህንን ታውቃለህ ይለው፣ ኧረ አላውቅም ይላል። ምኑን ኖርከው የመጨረሻ መሀይም ነህ ይለዋል። ዳውን እያደረገው በጣም ቢሰማው እያደረገ ይዞራሉ።
በጣም የሚገርመው ግን መሀል ባህሩ ላይ ያሉ በተፈጠረ ድንገት አደጋ የታንኳዋ እንትን ሰውነት ይቀደዳል እና በፍጥነት ውሃ መግባት ይጀምራል። ያ ታንኳውን የሚቀዝፍ ሰው ደነገጠና ፕሮፌሰር አላቸው፣ ሳይንቲስት አቤት፣ ውሃን አይችላሉ አላቸው። ኧረ አልችልም አላቸው አሉት። ምኑን ኖሩት ዋና ካልቻሉ? ወገኖቼ መቀለድ ጀመረ። ከዛ ውሃው ፉል ፉል እያለ ወጥቶ ታንኳውን ሲያሰጥም በኬሚስትሪ እና በፊዚክስ ሊቅ የሆኑ ሰው ለዋና ማህየም ስለሆኑ እውቀታቸው አዘግቶስ ገባ። እንደወጡ ቀሩ። አስከሬናቸው ተንሳፎ ነው ወደ ሀገራቸው የተላከው። ወገኖን እነግራችኋለሁ፣ በዚህ ዓለም ሊቃውንት ሆነው ሰዎች ለዘላለም ህይወት ነገር ማህይም ሊሆኑ ይችላሉ። በጣም ሳይንቲስት የሆኑ ብዙ ቅዱሳን አሉ። እንዴት ይታደሉ ናቸው። እነ አይዚክ ኒውተንን ብታዩቸው፣ የእኛ ቴሌስኮፕ የሆነ ነገር ቢያሳየን ብንንበረከክ የተሻለ ደግሞ እናያለን አለ። ለሳይንቲስትነቴ ብዙ ከረዱኝ መጽሐፍቶች አንደኛው መጽሐፍ መጽሐፍ ቅዱስ ነው አለ አይዚክ ኒውተን። እንደኛ እንኳ አንብቦ የሚተው ስላልሆነ ኦሪጂናል ስክሪፕቱን አንብቤ በጥልቀት ልረዳ ብሎ መጽሐፍ ቅዱስን ለማንበብ የግሪክ ቋንቋ የተማረ ሰው ነው። የሚገርም ነው። በግሪክኛ መጽሐፍ ቅዱስን አዲስ ኪዳንን ፈቶ ለዚህ ጥልቅ እውነት እውቀት ያገኘ ሰው ነው። እንዴት ደስ ይላል ለዚህኛውም ዓለም ሊቃውንት ለዘላለምም ነገር ሊቃውንት መሆን። ወንድሜ እነግርሃለሁ፣ ዶክተር ልትሆን ትችላለህ። ባለህበት ስፍራ በምታስተምርበት ቁጥር አንድ አዋቂ ልትሆን ትችላለህ። እነግርሃለሁ፣ ለዘላለም ነገር መሀይም እንዳትሆን ኢየሱስ ክርስቶስን እወቅ። የእውነት ሁሉ ቁንጮ ኢየሱስን ማወቅ ነው። አሜን። እና ያ ሰው ክርስቶስን ተቀበለ። እጁን አነሳ፣ ጌታን ተቀበለ። ታውቃላችሁ፣ ይሄ ሰው ድራግ ዲለር የነበረ ሰው ነው። ዩቱብ ላይ የሚሰራበት ጋዝ ስቴሽን የግድያ ሙከራ እንዴት ተደርጎ ጌታ እንዳዳ ነው አሳየኝ። በኋላ የሆነ ሀገር እናቱን ከሌላ የጓደኛው ሚስት እና ልጅ ጋር ይዞ ሲሄድ እናቱ መኪና ተገልብጦ የጓደኛው ሚስት የጓደኛው ልጅና እናቱ ይሞታሉ። እና በእኔ ጥፋት ነው የሞቱ ብሎ ሌሊትና ቀን እንቅልፍ የሌለው ሰው ነበር ታሪኩን ስሰማ። ወገኖች ኢየሱስን ካገኘበት ቀን ጀምሮ ከብዙ ዓመታት በኋላ ጦሽ ያለ እንቅልፍ መተኛት ቻለ። ወገኖች ለካም ሊቀልድበት የመጣው እንቅልፍ ሊሰጠው የሚችለውን ጌታ ነው። ለካም ሊያሾፍበት የመጣው ጌታ የእሱን ላይፍ የሚቀይር ጌታ ለእሱም የምስራች እንደሆነ ገባው። ወገኖቼ ዛሬ ልነግራችሁ ፈልጋለሁ። ዳር ቆመን ሌሎች ሲዘምሩለት ዳር ቆመን የምናየው እኔን አይመለከተኝም ያላችሁት ኢየሱስ ለእናንተም ሞቷል፣ ለእናንተም ተነስቷል። የእናንተም ዘላለም አደጋ ላይ ስለሆነ ኢየሱስ ለእናንተም የምስራች ነው። አሜን። ወገኖቼ ዛሬ ልነግራችሁ የምፈልገው እውነት ይሄ ነው። ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት መውረስ አይችልም የሚለውን እውነት ለኒቆዲሞስ ኢየሱስ ክርስቶስ ሲናገረው ይህንን እውነት እንዲያውቅ ነው። ኦ ሃሌሉያ! እግዚአብሔር የተመሰገነ ይሁን። ምናልባት ሰዓታችን ሄዶ ሊሆን ይችላል። ምን ያህል ሰዓት ተሰበኩ? ሁለት ሰዓት ያህል ተጠቅመናል። ዋው! እግዚአብሔር ይባረክ። ስለዚህ እግዚአብሔር የተመሰገነ ይሁን። ጌታ በጣም የተባረከ ይሁን። አሜን። ሌሎችን ሰዎች ጋብዙ። አሜን። ያስሙ ዘመዶቻችሁን። አትሊስት የሰበካችሁ ያህል ነው ዋጋችሁ፣ በሰማይ ኩል ነው። እና ነገ በምን ያህል ሰዓት በስንት ሰዓት መገናኘት እንዳለብን እናወራለን። እግዚአብሔር ተመሰገነ ይሁን። አሜን። አሜን። ለሕዝብ ሁሉ የሚሆን የምስራች። አሜን። ዛሬ በዳዊት ከተማ መድኃኒት ጌታም ክርስቶስ ተወልዶላችኋል። አሜን። ቴንክ ዩ። አሜን። ኤርሚ ጋይድ አርጋቸው። አሜን። ተባረክ ፓስተር። አንድ ጸሎት ልጸልይ። እሺ እሺ።
ቅድም ስናገር ምን ብያለው? ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ጌታን መቀበል ማለት ለኔ ሞቷል፣ ለኔ ተነስተዋል፣ ያደረገው ስራ ሁሉ ለኔ ህይወት ጠቃሚ ነው ብለን በማመን የተመሰረተ እውቅና መስጠት ማለት ነው። ሚስተር ኦባማን ወደ ወንበር ያመጣቸው ሰዎች የሰጡት ቮት ነው አይደል? ያ በቃ መተው አሁን አገርን በወከለ ሁኔታ የሚፈርሙ ሆኑ። ያንን ፖዚሽን የሰጣቸው ህዝቡ እንደሆነ ሁሉ ከዚህ የተለየ አይደለም። ያኛው የዘላለም ነገር መሆኑ ነው እንጂ ወደ ልባችን ኢንቫይት እናረጋው ጌታን በእኛ የህይወት ጉዳይ ላይ መሪ እንዲሆን ወደኛ መጋበዝ ነው። ከፕሬዝዳንት ምርጫ በኋላ የተሾመው ሰው የወከለውን አገር ወክሎ እንደሚፈርም ወደ ህይወታችን ያስገባ ነው ጌታ የኛ የህይወት መሪ ሆነና በእኛ ህይወት ጉዳይ ላይ አለቃ ይሆናል። አሜን። ስለዚህ ኢየሱስ የእግዚአብሔር ልጅ እንደሆነ አምነን እሱን የህይወት ጌታ በእውቀት ማድረጋችን ነው ጌታን መቀበል የሚባለው። ወደ ገዛ ወገኖቹ መጡ። የገዛ ወገኖቹ ምን አላረጉትም? አልተቀበሉትም። ይልቁኑ ሰቀሉት። ሌሎች ግን መቀበል አይደለም ራሳቸውን እስኪሰጡ ድረስ ለሱ ተገዙለት። ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጅ የሆኑ ዘንድ ምንን ሰጣቸው? ስልጣን ሰጣቸው። አሜን። ፈረንጆች ከዚህ ሀገር ሄደው የአፍሪካ ልጆችን አዳፕት ሲያደርጉ ለአዳፕሽን ፈቃድ ይጠየቃል። ልጁ ለመሄድ ፈቃደኛ በመሆኑ ላይ የተመሰረተ የአዳፕሽን ፕሮሰስ ነው የሚደረገው። ልጁ ያንን ቤተሰብ በሱ ላይ ሲሾምና አዳፕት ለመድረግ ሲወሰን ቤተሰቡ ሊሰጠው የሚችለውን ሲቲዝንሺፕ ያገኛል። የዛ ቤተሰብ ወራሽ ይሆናል። ልክ እንደዚህ ሁሉ እግዚአብሔርን በህይወታችን መጋበዝ ስንጀምር እሱ ያለውን የዘላለም ህይወት ሼር እናረጋለን። እርሱ ያለውን ስልጣን በሰይጣንና በኃጢአት ላይ ሼር እናረጋለን። አሜን። ወገኖቼ እንኳን እግዚአብሔርን የሚያክል አምላክ አንድ የሆሊውድ አክተር እንኳን ኢትዮጵያ ሄዳ አያቷ ላይ ልጇን ጥላ ሄደች አንዲት ሴት ልጅ ወስዳ አሁን የሀብቷ ሁሉ ተካፋይ አርጋታለች። እና የአንድ ሚሊየነር የአዳፕሽን ልጅ መሆን እንኳን ታሪክ ይቀይራል። እንኳን ሰማይ ዙፋኑ ምድር የግሩ መረገጫ የሆነ የእግዚአብሔር ልጅ ሆነን። አሜን። ወገኖቼ ይሄንን ሲቲዝንሺፕ ከጨለማ ወደ ብርሃን አምጥቶ የትልቁና ዲፋይን ልናረገው የማንችለው የትልቅ አምላክ ልጆች የመሆን መብት የሚሰጥ ነው። ጸሎቱ ትንሽ ነው፣ ውጤቱ ግን ዘላለማዊ ነው። ያ በጥቂት ደቂቃዎች የተደረገ ጸሎት ነው። ኢየሱስን የህይወት ጌታ የማረግ ጸሎት ግን ዘላለምን የሚያሳምር፣ ሃሌሉያ፣ ውጤቱ ግን ህይወት ነው። አሜን አሜን። እግዚአብሔር ይመስገን። ስለዚህ ይሄንን እውነት ነው የምናወራው። አሜን። ስለዚህ ልናደርገው የምንችለውን ጸሎት አብረን እንጸልይ ከኔ ጋር እየተከተላችሁኝ። አሜን። እግዚአብሔር አምላኬ ሆይ በሉ። እግዚአብሔር አምላኬ ሆይ የዘላለም ህይወት ይሰጠኝ ዘንድ ዕዳዬን ይከፍል ዘንድ ልጅህን ኢየሱስን ወደ ምድር ልከሃል። ስለኔ ሞቷል። ስለኔ ተነስቷል። ስለኔ በአብ ቀኝ ተቀምጧል። እርሱን በማመን የኃጢአት ስርየት እንደሚገኝ የእግዚአብሔር ልጅ መሆን እንደሚቻል ይሄንን አምናለሁ። ልጅህ አድርገህ ተቀበለኝ። ኃጢአቴን ሁሉ ደምስስልኝ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።
እግዚአብሔር ይባርካችሁ ፕሮግራሙ። አሜን። የኔን ጨርሻለሁ። ተባረክ ፓስተርዬ። ያረጋችኋል። አሜን። ተባረክልኝ። አብረን እንወጣለን። ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ ወገኖች። ፓስተር እግዚአብሔር ዘመንህን ይባርክ። እውነት ለመናገር በስብከት መካከል ላይ በጣም ነው በእግዚአብሔር መንፈሴ ሲቃጠልብኝ የነበረው። ይህም የሆነው ጌታ ኢየሱስ ክርስቶስን ሁል ጊዜ የእያንዳንዳችን ነፍስ ብትሰማው የማንጠግበው ትምህርት ቢኖር የመዳናችንና በክርስቶስ ኢየሱስ የተደረገልን የቤዛነት ስራ ዕለት ዕለት የምንሰማው ነገር ነው እና አይኖቼ በእንባ ተሞልተው እያለቀስኩ ነበረ ሰማ የነበረው። እግዚአብሔር ለዘላለም ስሙ ይባረክ። ጌታ መንፈስ ቅዱስ እንደሚሰራ ዛሬም እያረጋገጠልን ነው። እውነት ለመናገር በዚህ ፌስቡክ ላይ መሰንበታችን፣ መቆየታችን፣ ስድብን መታገሳችን፣ እርግማንን መታገሳችን፣ ሚስ አንደርስታንዲንግ መደረጋችንን ታግሰን የምንሰብከው ሰዎች እየዳኑ ነው። እዚህ ውስጥ ከዛሬ አንድ ዓመት በፊት ይራገሙ ይሳደቡ የነበሩ ልጆች እግዚአብሔር ያዳናቸው ስንት ሰው አለ እና የገባችሁ ወገኖች፣ እዚህ ያላችሁ ሕያዋን ምስክሮች የምትሆኑ አርቲስቶች፣ መነኩሴዎች፣ ቆራቢዎች የሆናችሁ የተለያዩ ከተለያየ ዶክተሮች አቃለውኝ ከአውሮፓ ያላችሁ አሁን ስማችሁን እዚህ አልጠራም፣ በውስጥ መስመር ወታደሮች የተለያዩ ሰዎች ማለት ነው እና እግዚአብሔር ለዘላለም ስሙ ይባረክ። የጸጋው ጉልበት ዛሬም ያድናል። ፓስተር እግዚአብሔር ዘመንህን ይባርክ። ይህንን የወንጌል አገልግሎት በተለይ ከአንተ ጋራ ይህንን ስለ ጌታ ስለ ኢየሱስ ክርስቶስ ስለ ዘላለም ህይወት መዳን እግዚአብሔር ውስጤ የሰጠህ የማይበርድ የወንጌል እሳት አለ ፓስተር። ይህንን እኔም ብቻ ሳይሆን ሁላችንም ነን የምንመሰክረው ሌሎችም ቢሆኑ እና እግዚአብሔር እጅግ አድርገን እናመሰግናለን። ምናልባት ደግሜ የምለምናችሁ ደጋግሜ ነግሬያቸዋለሁ፣ እግዚአብሔር ክብሩን ይውሰድ። እንዳጋጣሚ ሰዎች ምንድነው ቪዲዮን ሼር አድርገውኝ ሰምተን ነው እና በጽዋ ማህበር ላይ ጥያቄ ተፈጥሮ እና እዛ ውስጥ በተፈጠረው ጥያቄ መጽሐፍ ቅዱስን ወደ ማንበብ መጥተን አሁን ምን እናድርግ ብላችሁ የደወላችሁልኝ ከአሜሪካ ሀገር ከተለያዩ ስቴቶች ላይ በጣም ብዙ ሰዎች ድነዋል እና ፕሊስ የምለምናችሁ እኔ አሁን ራስን ለማለካካት ፈልጌ አይደለም፣ በሌሎች እምነት ውስጥ ያሉ ሰዎች ገብተው ያልሆነ ነገር ሲናገሩ እስከ 1000 እና እስከ 2000 ድረስ ሼር ይደረጋል እና ሼር መደረጉ እንደሚጠቅመው እኔን ምንም አጠቅሙኝም፣ ወይ ፓስተር አላዛር ወይ የምጋብዛቸውን ፓስተር ታሪኩን ምንም ነገር አጠቅሙንም። የሚጠቅመው ሰው የሚድንበትን ነገር ነው እና ምናልባት አድምቄ ዛሬ የምነግራችሁ የምፈልገው ነገር ከዩቲዩብም ከፌስቡክም ምንም የምናገኘው ነገር የለም። የምናገኘው ሰውን ወደ እግዚአብሔር መንግስት የሚመጣበትን የሚድንበትን ነገር ነው። ስለዚህ የእናንተ ሼር ማድረግ ላልዳኑ ሰዎች ሼር ማድረግ የዛን ሰው ነፍስ እንደሚያተርፍ ምንም ጥርጥር የለንም። የወንጌል መልክ በተሰበከበት ጌታ መንፈስ ቅዱስ ያድናል እና ተባረኩ። ሼር ያደረጋችሁ ሰዎች አሁንም ሼር አድርጉት። ምናልባት ጌታ ኢየሱስ ክርስቶስን የህይወቴ አዳኝና ጌታ አድርጌ ይቀበላለሁ ብላችሁ የምትሉ ፓስተር ቅድም በአጠቃላይ እንደጸለየልን፣ እኔ ደግሞ በውስጥ መስመር ሰዎችን ቀጥታ ዋን ቱ ዋን ነው የማገኘው እና ወገኖች አሉ፣ አገልጋዮች ከኔ ጋር አሉ። እዚህ ውስጥ ወደ 6 እና እንደዚህ የምንሆናለን። እህቴ ዲቦራ፣ እህቴ ገነት፣ እህቴ ሳራ፣ እህቴ አቢጊያ፣ ወንድማችን ለገሰ፣ ወንድማችን ያኖቤ፣ ወንድማችን ሰለሞን አብረውን የሚያገለግሉ አሉ። መሰረታዊ ክርስትና ትምህርት የሚማሩ በግሩፕ ወደ 14 ግሩፕ አለ። አሁን መሰረታዊ ክርስትና ትምህርት ደህንነት እየተማሩ ክትትል ደቀ መዝሙር የሚማሩ ሰዎች አንዳንዶቹ ቀድሞ ጌታን ተቀብለው ትምህርቱን ያልጨረሱ ነበሩ። አሁን ግን ደግሞ አዳዲሶች ደግሞ የሚማሩ አሉና ምናልባት ጌታ ኢየሱስ ክርስቶስን የህይወቴ አዳኝና ጌታ አድርጌ መቀበል እፈልጋለሁ እና አግኙን ብላችሁ የምትሉ ሰዎች እነኚህ ስማቸውን የጠራኋቸው ወገኖች እዚህ ውስጥ አሉ፣ ያያቸዋል፣ እኔ የማያቸዋለሁ። ኢየሱስ ወይንም ጂሰስ የሚለውን ስም ብጽፉ ዋን ቱ ዋን ነው የምናገኛችሁ እና ጌታን እንድትቀበሉ የንስሐ ጸሎት ቅድም ፓስተር እንደጸለየው በግልም ደግሞ እንጸልይላችኋለን፣ እናገኛችኋለን። ምናልባት ካላችሁ ኢየሱስ ወይንም ጂሰስ የሚለውን ስም ብጽፉ እነዛም ወንድሞች እኔ የማያለውን። ፓስተር እግዚአብሔር ዘመንን ይባርክ። ይህንን ነገር አብዝተን ጌታ በሰጠን ዘመን ላይ እንቀጥላለን። በጣም ታስተምረናለህ። ጥያቄዎች አሉ፣ እኛም ጥያቄዎች እንጠይቃለን። ከኦዲየንስም ከተለያዩ ቦታዎች ለሚመጡ ጥያቄዎች አሉ። ለወደፊት ከምናደርገው ነገር አንዱ ፕሊስ ላልዳኑ ሰዎች ወይንም ደግሞ ድነውም ደግሞ ደህንነታቸው ራሱ ችላ ያሉ ሰዎችን እነሱን ሁሉ የሚያጸና ትምህርት ነውና አብራችሁ ሼር በማድረግ ተባበሩን። ፓስተር እግዚአብሔር ዘመንህን ይባርክ። ስለነበረን ጊዜ ጌታ መንፈስ ቅዱስ ክብሩን ይውሰድ። ብርክበል ጊዜህን ሰውተህ ስላገለገልከን እግዚአብሔር ለዘላለም ስሙ ይባረክ። ተባረኩ ቅዱሳን፣ መልካም ሌሊት ይሁንላችሁ። በዚሁ ነው የምናበቃው። ነገ ተነገ ወዲያ እንገናኛለን። ከፓስተር ጋር ተመልሰን እንመጣለን። መልካም ሌሊት። ሻሎም።
ቴንክ ዩ ባይ።